በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ቅዱስ ስፍራ እግዚአብሔር አምላክ በሚወደው ደጅ የተሰበሰባችሁ አእይንተ እግዚአብሔር አበው ካህናት፣ የተከበራችሁ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር፣ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነ ልብሱ ከነ ግሱ የዘረጋ ምድርን በኋላ ከነ ልብሱ ያጸና ደመናን ያለ ድምፅ የሚመራው አውሎ ነፋስን ሳይታይ የሚያስጉዘው የሚታየውንም የማይታየውንም የፈጠረ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማርበት የትምህርታችን ርዕስ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም በሚለው ኃይለ ቃል ይሆናል። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃል ባለቤት ያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋሉን ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ እንዲሆን ሁልጊዜ በጸሎታችሁ አስቡኝ። የቃል የሚሰማችሁ ሁሉ ሐሳብ ዲናችሁ በሰማያት ይኖር፣ ያላችሁበትን ስፍራ አውቆ የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። ጌታ ሆይ፣ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም። ቃሉ የኢየሱስ ክርስቶስ ነው። ጌታ ሆይ፣ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም ለሚሰማው ሰው የሚያስደነግጥ ነው። እንዴት ሊኮን ነው? ጌታ ሆይ፣ ጌታ ሆይ ያሉ ሰዎች ካልገቡ ማን ይገባል? ከውስጡ እንረዳለን። የማቴዎስ ወንጌል ምዕራፍ 7 ላይ ከቁጥር 21 ጀምሮ ያለውን ቃል እስከ 27 ድረስ አነበዋለሁ። እግዚአብሔር መንፈስ ቅዱስ በእኔም በእናንተ ላይ ይደር። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ፣ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ፣ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። እዚያን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ መሰክርባቸዋለሁ። ስለዚህ ይህንን ቃሌን ሰምቶ የሚያደርገው ሰው ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው። በዓለት ላይ ስለተመሰረተ አልወደቀም። ይህን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያን ቤት መታው፣ ወደቀ፣ አወዳደቁም ታላቅ ሆነ።
ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በዚህ አሁን ባለው ቃል ውስጥ የምናየው አንደኛ በሰማያት ያለውን የአባቴን ፍቃድ የሚያደርግ እጅ ጌታው ጌታው የሚለኝ ሁሉ መንግስተ ሰማያት አይገባም የሚለው ኃይለ ቃል ነው። ለምን እንደማይገባም እዚሁ ተነግሯል። የአባቴን ፍቃድ ስለማያደርግ ነው ይላል። መጨረሻ ላይ ደግሞ ራሱ አመፀኞች ብሎ ይጠራቸዋል። ሁለት ነገሮች፣ አንድ የአባቴን ፍቃድ የሚያደርግ ነው መንግስተ ሰማያት የሚገባው፣ የአባቴን ፍቃድ የማያደርግ ስለው ደግሞ ምን ተብሎ ነው የተጠራው? በዚህ አመፀኛ። በዚህ ሶስት አይነት ሰዎች እናያለን። ጌታው ጌታው የሚሉ ሶስት ክፍል እናያለን። ሶስት ክፍል ያላቸው እነዚህ ሶስቱ ክፍሎች ማን ማን ናቸው? ራሳቸው ከሚናገሩት እንዲህ ይላል። በዚያ ቀን ብዙዎች ይላል፣ በሶስት ከፍሏቸው ብዙዎች የተባሉት አንደኛ፣ ጌታው ጌታው በስምህ ትንቢት አልተናገርንምን? ሁለተኛ፣ ጌታው ጌታው በስምህ አጋንንትን አላወጣንምን? ሶስተኛ፣ ጌታ ሆይ ጌታ ሆይ በስምህ ብዙ ተአምራት አላደረግንምን? ስለዚህ በስንት ይከፈላሉ? በሶስት። ከዛ ይህ ቃልን ሰምቶ የሚያደርገው ሰው እና የማያደርገው ሰው። የሚያደርገው ሰው ቤቱን በምን ላይ የሰራ ልባምስ ይመስላል? በአለት ላይ። የማያደርገው ቤቱን በምን ላይ የሰራ ሰነፍ ሰው ይመስላል? ባሸዋ ላይ። ቤቶቹ አንድ አይነት ናቸው፣ የተሰሩበት መሰረቱ ግን ይለያያል። አንዱ በምን ላይ ነው የተሰራው? በአለት ላይ። አንዱ በምን ላይ ነው የተሰራው? ባሸዋ ላይ። ሰሪዎቹ ይለያያል። ግን አለቱ ላይ የሰራው ምን አይነት ሰው ነው? ልባም ሰው። አሸዋው ላይ የሰራው ምን አይነት ሰው ነው? ሰነፍ ሰው። አለቀ ትምህርቱ። ይሄ መቀመጥም ይችላል አይደል? የኦርቶዶክስ ትምህርት እንደዚህ አይደለም። አሁን በፕሮቴስታንቱ ዓለም ቢሆን በቃ ይሄ ነገር አለቀ፣ ላይላው ብቻ ነው የሚነገረው። ለምን? ወደ ውስጥ የሚገባ ነገር ሚስጥር የሚባል ነገር የለም። በእኛ ቤተክርስቲያን ትምህርት ሲሰጥ በሶስት በኩል ይሰጣል። በሶስት በኩል፣ አንድ ለነፍስ፣ ሁለት ለስጋ፣ ሶስት ለመንፈስ። ሰማችሁ? አንድ ለነፍስ፣ ሁለት ሶስት ስጋና መንፈስ። ነፍስ ይገባችኋል፣ መንፈስ ላይገባችሁ የሚችሉ ሰው ልትኖሩ ትችላላችሁ። የሐዋርያት ቅዳሴ ስታስቀድሱ መጨረሻ ላይ ወኢይኩነኩነኒ ብሎ የሚመጣ ቃል አለ። የሐዋርያት ቅዳሴ ላይ ልብ ብላችሁ ስሙ። አላ ለቅድሶተ ስጋ ወነፍስ ወመንፈስ የሚል ቃል ትሰማለህ። የእግዚአብሔር ቃል ስትሰሙ ለነፍሳችሁ፣ ነፍሳችንን ወደ እግዚአብሔር ይዟት ይወጣል። ለስጋችን እዚህ ምድር ላይ ስላለው ኑሯችን ስጋችንም ይፈልጋል። አንዳንድ ጊዜ በኦርቶዶክስ ቤተክርስቲያን ስለ ስጋ ጥቅም የማይነገር ይመስላል። ስለ ነፍስ ስለሚጎላ ነው እንጂ ስለ ስጋም ይነገራል። የስጋም የነፍስም አምላክ ነው። ለስጋችን የሚያስፈልገን ይሰጣል፣ ለነፍሳችንም የሚያስፈልገን ይሰጣል። ሰጥቶ ደግሞ ማልቅበት አምላክ ነው ያለን እግዚአብሔር ይባላል። በጭብጨባ በልታ እናመሰግነዋለን። እግዚአብሔር ስሙ የተመሰገነ ይሁን። ነፍስ ስጋ አንድ ሰው ማለት ነው። ሰው ሲባል ስጋና ነፍስ አለው። ከዛ ቀጥሎ ምን አለ? መንፈስ አለ። መንፈስ የምንለው አጠቃላይ ኑሮ ነው። ከሰው ጋር የሚኖረው ኑሮ፣ ከጓደኛው ጋር የሚኖረው ኑሮ፣ በሃይማኖት ጉዟችን ትእዛዛቱ ህግጋቱን ስተዋቸው አንድ ወደ ላይ ቨርቲካሊ ወደ ላይ የሚሄድ ነገር አለ። እንደገና ደግሞ ሆሪዞንታሊ ወደዚህ ወደ ጎን ነው። ወደ ላይ ከማን ጋር ነው የምንገናኘው? ሁላችሁም ታውቁታላችሁ። ከማን ጋር? ከእግዚአብሔር። ወደ ጎን ደግሞ ከማን ጋር እንገናኛለን? ከሰው ጋር። ዮሐንስ ምንድን ነው ያለው? በአንደኛ ዮሐንስ ምዕራፍ 4:20 ላይ እግዚአብሔርን እወዳለሁ ብለህ አጠገብ ያለውን ሰው ካልወደድክ አንተ ውሸታም ነህ። አሁን ደስ አይልም እንጂ ላነጋገር፣ እዚህ ውስጥ ስንት ውሸታም አለ? ግን አሁን ደስ አይልም ለእኔ ራሴ፣ ስንት ውሸታም አለ እዚህ ውስጥ? ግን ደስ አይልም አለ። ግን ምን ይላል? የማየውን እግዚአብሔር እወዳለሁ የሚል ሰው የሚያየው ወንድሙንና ወይም የምታየው ወንድሟን ወይም አጠገባችሁ የሚታየውን ሰው ካልወደዳችሁ የማይታየውን እግዚአብሔር እወዳለሁ ብትሉ እናንተ ውሸታም ናችሁ። ያ እግዚአብሔር እውነተኛ ያድርገን፣ ፍቅርና ጸጋን ይስጠን፣ በረከቱንም ያልብሰን። የእግዚአብሔር ቃል ሲሰጥ በሶስት ወገን ነው። አንድ ለነፍስ፣ ሁለት ለስጋ፣ ሶስት ለመንፈስ። ይሄንን ሁሉ የሚቀድስ ነው፣ ይሄን ሁሉ የሚያነሳ ነው። ስለዚህ እዚህ ጋር ምን ማለቱ ነው? ጌታ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታው ጌታው የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። አሁን ሳለ ጌታው ጌታው የሚል እዚህ አድርጋ የለም ወይ? ሁሉም ሰው ጌታው ጌታው ይላል።
አሁን እዚህ ጋር ስናየው ጌታችን ኢየሱስ ክርስቶስ የሚያወራው ስለ ሃይማኖት ነው። ሃይማኖት ደግሞ ሁለት አይደለም፣ ሶስት አይደለም፣ አራት አይደለም። ኤፌሶን 4:5 ላይ ብርሃነ ዓለም ቅዱስ ጳውሎስ ምንድነው ያለው? አንድ እግዚአብሔር፣ አንድ ሃይማኖት፣ አንድ ጥምቀት። አንድ ስንት እግዚአብሔር? ስንት ሃይማኖት? ስንት ጥምቀት? እግዚአብሔር የሚታመነው ሃይማኖት ማለት በአብ ወልድ መንፈስ ቅዱስ ማመን፣ እግዚአብሔር ማመን። ጥምቀት ወደዛች ወደ አንዲቱ ሃይማኖት የሚያስገባ ሃይማኖቱ እግዚአብሔር የሚታመንበት፣ ጥምቀት ደግሞ ወደ ሃይማኖት የምታስገባ። ስለዚህ ጌታው ጌታው የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም የሚገባ አይመስላችሁ። አኮ ሁሉ ዘይብለኒ እግዚኦ እግዚኦ ዘይበውን ውስተ መንግስተ ሰማያት። ዝም ብሎ ጌታው ጌታው የሚለኝ ሁሉ መንግስተ ሰማያት አይገባ። ምን ማድረግ አለበት? ዘእንበለ ዘይገብር ፈቃዶ ለአቡ ዘበሰማያት፣ የአባቴን ፍቃድ የሚያደርግ ነው ይላል። ይሄን ቃሌን ሰምቶ የሚያደርገው ሰው ቤቱን በጠንካራ ምት ላይ የሰራ ሰው ይመስላል። ይሄን ለምሳሌ ጌታው ጌታው የሚለኝ ሁሉ መንግስተ ሰማያት አይገባም ስንል በዓለማችን ላይ የእምነትን አመጣጥ ልናይ እንችላለን። እግዚአብሔር ለሰው ልጅ የሰጠው መንገድ ሶስት ነው። ሶስት መንገድ ነው። አንደኛው ህገ ልቡና፣ ሁለት ህገ ኦሪት ነው፣ ሶስት ህገ ወንጌል ነው። ከዚህ ወጣ ይ አንደኛው ምንድን ነው? ህገ ልቡና ከማስተማ ከአዳም እስከ ሙሴ ያ ምንድነው? ህገ ልቡና። ሁለተኛው ከሙሴ እስከ ዮሐንስ መጥምቅ ነው። ከሙሴ እስከ ዮሐንስ መጥምቅ ያለው ደግሞ ኦሪት የተባለው ህግ ነው፣ ህገ ኦሪት። ሶስተኛው ህግ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ የመሰረታት እስከ ምጽአት ድረስ ሰዎች ለመዳን የሚጠቀሙባት ህገ ወንጌል ናት። ስለዚህ ሶስቱን መንገዶች ብቻ ነው እግዚአብሔር የሰጠው። አንድ ህገ ልቡና ከማስከማ ከሙሴ እስከ ዮሐንስ እስከ ካዳም እስከ ሙሴ። ሁለት ህገ ኦሪት ከሙሴ እስከ ማ እስከ ዮሐንስ መጥምቅ። ሶስት ህገ ክርስትና። እነዚህ ህግጋት እንደምን ወስዳቸዋለሁ? እኔ ህፃን ልጅ ምሳሌ፣ ህፃን ልጅ የሚመራበት የራሱ ህግ አለ አይደል? ህፃኑ ልጅ የሚመራበት ህግ ልክ የህፃንነት ዘመን እንደ ህገ ልቡና መስሏል። ህገ ልቡና ምን ማለት ነው ስንል ልብ ውስጥ የተጻፈ ህግ ነው፣ አይን ውስጥ የተጻፈ ህግ ነው። አንዳንድ ፈላስፎች አንድ ሰው ሲወለድ ውስጡ ዝም ብሎ እንደ ንጹህ ወረቀት ነው ብሎ ያስባል፣ ምንም ህግ የለው ብሎ ያስባል። በሃይማኖት ላይ ስንሄድ ግን አንድ ሰው ገና ሲወለድ አይን ውስጥና ልቡና ውስጥ የተቀረጸ ህግ አለ። ይሄ ህገ ልቡና፣ አይምሮ፣ ጸባይ፣ ህገ ህሊና ተብሎ ይጠራል። ሮሜ ምዕራፍ 2 ላይ ስትመለከቱ ቁጥር 14 ላይ ብርሃነ ዓለም ቅዱስ ጳውሎስ የሚለዋለ በረከቱ በሁላችን ላይ ይደር። ምን ይላል ብርሃነ ዓለም ቅዱስ ጳውሎስ? ህግ የሌላቸው ሰዎች ለራሳቸው ህግ ናቸው ይላል። ቃሉ ድገሙት። ህግ የሌላቸው ሰዎች ለራሳቸው ህግ ናቸው። ምን ማለት ነው? ለራሳቸው ህግ ናቸው ማለት ህግ የሌላቸው ሰዎች ለራሳቸው ህግ ናቸው ማለት ውስጣቸው ህግ አለ ይላል። እዛው ይላል ህሊናቸው ሲካሰስ ይላል ህሊናቸው ሲታሰስ በልባቸው የተጻፈው ህግ ያሳያሉ ይላል። ስለዚህ ህገ ልቡና ማለት ውስጣችን። አሁን ምሳሌ ምንም ሳታረጉ ምንም ሳትማሩ ምንም ማንም ሰው ሳይነግራችሁ ጥሩና መጥፎ መለየታችሁ አንችል እንችላለን። ያ ማለት ምንድን ነው? ውስጣችን ያለ ህግ አለ። ስለዚህ ይሄ ህገ ልቡና ተብሎ ይታወቃል። ይህም ህገ ልቡና ውስጥ በልቡና ህግ መመራት ሲሆን ሰው በዚህ ህግ ስላልተመራ ኦሪት ተጻፈለት፣ ወንጌል ተጨመረለት። መላእክት ግን የሚመሩት በህገ ልቡና ነው። ሰው ያን ህግ ስላፈረሰው እንደገና ህገ ኦሪት፣ ሶስተኛ ህገ ወንጌል ተጽፎ ተሰጠው። ሁለተኛ ህግ ህገ ኦሪት ደግሞ እንደ ወጣት አየዋለሁ። ህገ ኦሪት እንደ ወጣት ሰው ወይም እንደ ጎረምሳ የቆመውን እቆርጣለሁ የተጋደመውን እፈልጣለሁ የሚል ያ ቀኝህን ቢያወጣ ቀኝህን አይን ቢያወጣ ቀኝህን አይን አውጣ ወይም ደግሞ ይህ ቢያደርግብህ እናድርግ ስለ አይን አይን ወይም ደግሞ ስለ ጥርስ ጥርስ የሚለው ህግ ያ ህገ ኦሪት ነው። ወደ እርጅናው ላይ ከአርባ ዓመት በኋላ ደግሞ ያለ ሰው የተረጋጋ ህይወት ያለው ሰው አለ፣ ጥሩ የሆነ ህይወት። እሱ ደግሞ በህገ ክርስትና እመስለዋለሁ። እነዚህ ሶስት ህግጋት
ከእግዚአብሔር የተሰጠው ሕግጋት ናቸው። ስለዚህ ሌላ መንገድ የለም፣ አንድ መንገድ ነው ያለው። ይሄንን መንገድ ይዞ ነው እግዚአብሔር የሰው ልጆችን ሊያድን የወደደው። ስለዚህ ዛሬ እዚህ ጋር የእግዚአብሔርን ቃል ተመልክተን በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታው ጌታው የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። አሁን ለምሳሌ ጌታ ሆይ ብለው የሚጠሩ ብዙ አሉ። ለምሳሌ ኦርቶዶክስ እምነት አለ፣ የካቶሊክ እምነት አለ፣ የፕሮቴስታንት እምነት አለ፣ ወይም ሌላ እምነቶች አሉ። የእስልምና እምነት አለ፣ በዛ ውስጥ ሊጠሩ ይችላሉ። ኢየሱስ ክርስቶስ እንደ ነቢይ ሊታይ ይችላል። የዞሮአስትራኒዝም እምነት አለ በፐርሺያ፣ የሽንቶይዝም እምነት አለ በጃፓን ቻይና፣ ቻይኒዝም እምነት ነው፣ ኮንፊሽንዝም እምነት ነው፣ የኮንፊሽስ ፍልስፍና እምነት ተደርጎ ተወስዷል። ቡዲዝም አለ፣ ሂንዱዝም አለ፣ የተለያዩ እምነቶች ምድራችን ላይ አሉ። በተለያየ መንገድ ሁሉም የእግዚአብሔርን ስም ሊጠሩ ይችሉ ይሆናል። አሁን ግን የምናወራው እዚህ ጋር መጽሐፍ ቅዱስን ስለሚጠቀሙ ሰዎች ነው። አሁን እዚህ ጋር ጌታ የሚነግረን ስለ እስላሙም አይደለም፣ ስለ ሂንዱም አይደለም፣ ስለ ቡዳውም አይደለም፣ ስለ ሌላውም አይደለም። እነዚህ ከዚህ ሁሉ ውጭ ናቸው። መጽሐፍ ቅዱስ ግን መመሪያ ብሎ ለሚጠቀመው ሰው ግን ይሄን ቃሌን ሰምቶ የሚያደርገው ሰው ነው ጌታው ጌታው ቢለኝ መንግስተ ሰማያት አይገባም። ለምሳሌ በአሜሪካ ህገ መንግስት የፕሮቴስታንት እምነት ምን ያህል የተመዘገበ ይመስላችኋል? ስንት ቁጥር ይመስላችኋል? ስንት የእምነት ድርጅቶች ይኖራሉ ስትገምጡ ምን ያህል ይኖራሉ ታስባላችሁ? ወላይታ ነበርኩኝ የዛሬ ሳምንት ወላይታ ሶዶ እና እዛ ምን የሚል እምነት እንዳየሁ ነገራችሁ። ፈልቶ የቀዘቀዘ የቃሉ ወተት ዓለም አቀፍ ቤተክርስቲያን። አሁን ይሄ እንደው ሰው ተጠይቆ ነበረ ምን ማለት ነው ፈልቶ የቀዘቀዘ ወተት ተብሎ? ፈልቶ የቀዘቀዘ ወተት ወደ አያሉ ፈልቶ የቀዘቀዘ ወተት አይበጣጥስም እያለ የራሱ ማብራሪያ ሰጥቶ እኔ ድሮ ሳስተምር ከሀያ ዓመት በፊት ወደፊት በሰው ስም ቤተክርስቲያን ይመጣል የሚል ዝም ብዬ እናገር ነበረ። ድንገት እዛ ድሮ ትምህርት የተሰሙ የነበረ ሰዎች አይታወቅም ደግሞ ከበደ ቤተክርስቲያን ከእነት ቤተክርስቲያን እና አሁን ለዛ ነው ያለ አሁን ለዛ ነው አሜሪካ ውስጥ 33,000 የፕሮቴስታንት እምነቶች ናቸው ሬጅስተር የሆኑት። 33,000 በተለይ አሁን በጣም መስመር የለቀቁ ነገሮች ሁሉ ይሰማሉ። መመሪያቸው መጽሐፍ ቅዱስ ላይ ሊያረሙት ይችላሉ። በተለይ አሁን አስደንጋጭ የሆነው ምንድን ነው? June 14, 2017 የሳውዘርን ባፕቲስት ቸርች 15,000,000 ህዝብ ተከታይ ያለው አሜሪካ ውስጥ June 14 ላይ ትልቅ ውሳኔ ወስነዋል። June 14, 2017 የወሰኑት ውሳኔ ምንድን ነው ካላችሁኝ፣ መጽሐፍ ቅዱስን ጾታውን ለይቶ መጽሐፍ ማለት ጾታ እንዳይነገር። ለምንድን ነው ይህን የሚያደርጉት? ጀንደር ፕሪንሲፕ በሚል ይህን ነገር የሚያመጡትና የወንድ የሴት የሚያጠፉበት ምክንያት ምንድን ነው? አሁን ካለው የሶዶምና የገሞር አስተሳሰብ ጋር ለመመሳሰል ሲሉ እነዚህ ሰዎች ናቸው። ከአራት ወር በፊት ደግሞ ሄደው ኢትዮጵያ 50,000 ቸርች ኢትዮጵያ ውስጥ ለመክፈት እቅድ ይዘው የመጡት። ተመልከቱ፣ አሁን ያለንበት ዓለም ሰዎች መጽሐፍ ቅዱስ እንደገዛ ፍላጎታቸው የሚተረጉሙበት ሰዓት ላይ ነው የምንመጣው። ጌታው ጌታው የሚለኝ ሁሉ መንግስተ ሰማያት አይገባም። ምን ማድረግ አለበት? የአባቴን ፍቃድ ማድረግ አለበት። የፕሮቴስታንት እምነት የጀመረው ለምሳሌ በ16 ሴንቸሪ ላይ የፕሮቴስታንት እምነት ሲጀምር መነሻው የኢንላይትመንት አስተሳሰብ ነው። የኢንላይትመንት አስተሳሰብ የአውሮፓ አብርሃይ ልቡና ወይም አብርሃይ ህሊና ተብሎ ሰው በራሱ ላይ የተመሰረተበት ነው። እኔ ያለበት በተለይ የመጀመሪያው ግሬት ቲንከርስ ኦፍ ኢንላይትመንት ተብሎ የሚታወቀው የመጀመሪያው ሰው ቶማስ ሀብስ ነው። ቶማስ የሚጽፈው መጽሐፍ ለባታይል በሚል ከኢዮ መጽሐፍ ምዕራፍ 40 ላይ የባህሩ ትልቁ አውሬ በሚል አንድ መጽሐፍ ይጽፋል። በዛን ዘመን ምንድን ነው ነገስታት እግዚአብሔር አብሶሉት ፓወር ስልጣን ሰጥቶናል ብለው በመመራትና ሰውን በመጨቆን ላይ ስላሉ እግዚአብሔር የሚባል የለም የሚል አስተሳሰብ ነው የመጣው በኢንላይትመንት። ለማንኛውም ቶማስ ሀብስ ምንድን ነው የሚጽፈው? ሌባታይ የሚለውን ይጽፍና ሰው አውሬ ነው፣ ስለዚህ መሪ ያስፈልገዋል ይላል። ቀጥሎ ያለው ጃን ላክ ነው፣ እንግሊዛዊ። ሁለቱ እንግሊዛዊ ናቸው። ጃን ላክ ደግሞ ምንድን ነው የሚለው? አይደለም ቶማስ
ሰው ሁሉ አውሬ አይደለም። ግን ሰው መሪ ቢሆን እኮ ሰው ስለሆነ ሁሉም አውሬ ሊሆን አይችሉም። ስለዚህ ሶስት ነገር አለው ሰው ሲወለድ ጀምሮ ያለው፣ ሊበርቲ አለው፣ እንደገና ደግሞ ላይፍ አለው፣ እንደገና ፕሮፐርቲ አለው። እነዚህ ሶስት ነገሮች መንግስት ሊጠብቅለት ይገባል። ከዛ በኋላ ፈረንሳዮች ይመጣሉ እና ሞንቶስኪውና ሩሶ ይመጣሉ። እነዚህ ደግሞ የሶሻል ኮንትራክት ብለው ይመጡና የመንግስትና የህዝብ ግንኙነትን ያመጣሉ። በመጨረሻ ላይ የመጣው ቮልቴር ነው። ቮልቴር ደግሞ ቸርችን ስቴትን እና ቤተክርስቲያንና መንግስትን የተለያዩ አይነት አድርጎ ይከፋቸዋል። እነዚህ ሰዎች ግን በአብዛኛው የሚመሰረቱት መሰረታዊ ነገር ያደረጉት ዋናውን ማዕከላዊውን ሴንተር ያደረጉት ሰው ነው። ከበላይ ሌላ ነገር አላዩ፣ እግዚአብሔርን አልተመለከቱ። ስለዚህ ሰው ነው ለሁሉም ነገር በቃ ሰው። ስለዚህ ሰው ነው እንደፈለገው ሊያደርግ የሚችለው። ከሰው በላይ የሆነ እግዚአብሔር መኖሩን ግን ዘንግተዋል። እግዚአብሔር ሆይ ሰላምና ፍቅርህን ስጠን፣ አንተን ማምነን እንድንኖር እርዳን። አውሮፓ ወደማይመለስበት ወደ መጨረሻው አዘቅት ውስጥ እየገባ የመጣው የኢኮኖሚ ጉዳይ ነው የማወራው፣ የገንዘብ ጉዳይ ነው የማወራው። ገንዘብ ምንም ሊሰራ ይችላል። ሰው ካሰበ ገንዘብ ኃላፊ ነው፣ ገንዘብ ጠፊ ነው። በስነ ምግባር ጉዳይ ላይ በሞራል ጉዳይ ላይ ግን አሁን እየሄድን ያለንበት ሁኔታ ዓለም እየፈጠነች የምትነዳበት የግብረ ሰዶ የሆሞሴክሱዋሊዝም ነገር አስጨናቂ ነው። ባለፈው ጊዜ አሜሪካ ውስጥ ስለ ፓረንትሁድ ክርክር ሰምታችሁ ሊሆን ይችላል። ካፒታል ትልቅ ስብሰባ ነበር በዚህ ጉዳይ ላይ። ፓረንትሁድ ምን ነው እየተደረገ ያለ? ተመሳሳይ ላስተለም ያላቸው 200 ሰዎች ወጡ አሜሪካ ውስጥ። ህፃናት የት እንዳሉ አይታወቁ። ሜካፕ ውስጥ ከሰው አቦርሽን ህግ ያደርገው አቦርት የሚደረገው ሽኑ እየቆራረጡ መድኃኒት ውስጥ ይከቱታል፣ ሜካፕ ውስጥ ይከቱታል፣ የተለያዩ ምግቦች ውስጥ ይከቱታል። ይሄ ትልቁ ክርክር ነበር። አንዳንድ ጊዜ ዜና ስለማትከታተሉ ብዙ ኢትዮጵያውያን ብዙ ነገር ሊያመልጣችሁ ይችላል። አስጨናቂ ነገሮች በዓለማችን ላይ እየተከሰቱ ነው። አስደንጋጭ ነገሮች ምድራችን ላይ እየሆኑ ነው። በአብዛኛው እንዲህ አይነት ነገሮች ትልቅ ጭቅጭቅ የነበረበት ጉዳይ ነው ማውራታችሁ ወዴት እየተሄደ እንደሆነ እንድታውዝም። ከዛ በኋላ ምን ሆነ? እኔ የሚለው መሰረት ላይ መጣ። የፕሮቴስታንትነት በዛ ላይ ተመሰረተ። ከዛ በኋላ ምን በጸጋው ድኛለሁ፣ ኢየሱስ እንደ ግል አዳኝ አድርገው ውሰድ። እነዚህ መሰረታዊ የሆኑ ነገሮች ከጊዜያዊ የፖለቲካ አስተሳሰብ ጋር የሚመጡ ናቸው። ለምሳሌ ከጥቂት ዓመታት በኋላ አሜሪካን ውስጥ ወንድም ሴትም ጾታ ለልጆች ጾታ መስጠት አይቻልም። በቅርብ ጊዜ ውስጥ ወንድነት ሴት ነው ማለት አይቻልም። ይህን ታውቃላችሁ። ወደዛ ይሄ አልሰማችሁም? ማን ነግራችሁ አልችልም። መጽሐፍ ቅዱስ ነገራችሁ እያያችሁ ራሱ ነው የሚመጣው። ሲያደርግ ራሱ ነው የሚመጣው። የወንድ ነኝ እኔ ሴት ነኝ የሚለው ለምሳሌ ባድሩ የወንድና የሴት የሚለውን ይቀራል። ወዴት ነው እየተሄዳል? ምንድን ነው ይሄ ነገር ብላችሁ ስትጠረጥሩ ብዙ ሰው ላይላው ነው የሚመለከተው። ወደ ውስጥ ስንገባ ግን ሃይማኖታዊ ተልእኮ አለ። ሃይማኖታዊ ተልእኮ ምንድን ነው? የክርስቶስ ሕግ ከሰው ልቦና ይወጣል። ለምሳሌ ቀላል ነገር ልንገራቸው። በአሁኑ ሰዓት ቴክስት ቡክ መማሪያ መጽሐፍቶች ላይ ኤዲ እና ቢሲ አታገኙ። ሰምታችሁኛል? መጽሐፍ ተጽፎ ዓመተ ምሕረት ሲጠቀስ ምንድን ነው የሚባለው? ኤዲ ቅድመ ልደተ ክርስቶስ ከሆነ ደግሞ ምንድን ነው? ቢሲ ምንድን ነው? ቢፎር ደ በርት ኦፍ ክራይስት አይደለም። ኤዲ ደግሞ ምን ማለት ነው? ላቲኑ ነው። አሚኖ ደሚ ነው። ደ ይር ኦፍ ደ ሎርድ ማለት ነው ኤዲ። ይሄ ቀርቷል። በምን የተተካው? ቢሲ አሁን መጣው። መጽሐፍ ድንገት ሄዳችሁ ጆን ባርነስ ኖብል ወይ ደግሞ መጽሐፍ የሚሸጥበት ቦታ ሄዳችሁ መጠው ቴክስት ቡኮች ቢሲ የሚለው ቢሲኢ ነው የምታገኙት። ቢሲኢ ቢፎር ደ በርት ኦፍ ክራይስት አለ። ቢሲኢ ቢፎር ኮመን ኤራ ቀይረውታል። ክርስቶስ ብላ ይጠራል። ኤዲ የሚለውን አታገኙ። ምን እንደምታገኙት በኤዲ ፈንታ ሲኢ ነው የምታገኙት። ሲኢ ኮመን ኤራ በሚል ለምን ክርስቶስን ከሰው ልብ ማውጣት ትልቁ ትግል ያለው። ለምሳሌ ክሪስማስ ሲመጣ ሜሪ ክሪስማስ የሚል ሰው ብዙ ላታገኙ ትችላላችሁ። ሃፒ ሆሊዴ ወደሚለው ተመጥቷል። ክርስማስ ላይ ስንት ሰው ስለ ኢየሱስ ያወራል? ኒውስ ላይ ስታየው ትራክ የሚደረገው ልክ ቤታችሁ እንደሚመጣ ደሊቨር እንደሚደረግ እቃ ከኖርዝ ፖል ተነስቶ ሳና እዚህ ጋር ደረሰ። ኒውስ ላይ ፊክሽን የሆነ ነገር ግን ሆን ተብሎ ከ
ሳራ እዚህ ጋር ደረሰ፣ እዚህ ደረሰ፣ ለልጅ ይመጣል። ውሸታም ትውልድ ነው ያለ ለልጆቹ የሚዋሽ ዛስብ አስቀምጦ ጊፍት ሳና ሰጠህ የሚል ውሸታም አባትና እናት ነው ያለ። አልዋሸንም ካላችሁ እዚሁ ጋር እንነጋገራለን። አሁን ይሄ ነገር ስንታውት እንደ ቀልድ አድርጋችሁ ልትወስዱ ይችላል። አይ ጨዋታ ነው እንትን እንደዚህ ነው ብላችሁ ልትወስዱ ውስጥ ውስጥ የሚሰራው ነው። ምንድን ነው መሰራችሁ? ክርስቶስን ከሰው ልብ ማውጣት። ራሱ ጌታ ምን አለ? ምጽአት የሚመጣው የሰው ልጅ ክርስቶስ ከሰው ልቡና ሲወጣ ነው የሚል ቃል ለመልሳችሁ። ይሄ ሁሉ የሚሆንበት እንግዲህ ዓለም ላይ ያለ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። ታዲያ ማን ነው የሚገባ ካላችሁ፣ የአባቴ ፈቃድ የሚያደርጉ ጌታ ሆይ የማይለኝ ሰይጣን ራሱ ይለዋል። ምን እንዲያለው በጌርጌሴኖን የመቃብር ስፍራ ማቴዎስ 8 ላይ ቅዱስ የእግዚአብሔር ልጅ ሆይ ልታጠፋ መጣ ነው። ቅዱስ የእግዚአብሔር ልጅ ሆይ ማቴዎስ 8 ላይ ጴጥሮስ ቅዱስ የእግዚአብሔር ልጅ ነው ያለው። ስም መቄት ነው። ማቴዎስ 16 ላይ ሰይጣን ለምንድን ነው ያልተሾመ? አሁን አለ የሚጠራው ጴጥሮስ ለምንድን ነው ይሄንን ምስጢር የገለጠልን የሰማ አባቴ ነው ያለው? ለምንድን ነው አምኖ ስለጠራው። ስለዚህ ጌታውን ጌታውን የሚል ሁሉ መንግስተ ሰማያት አይገባም፣ ፍቃዱን የሚያደርግ ነው እንጂ። አሁን ያለንበት ዓለም ፕሉራሊስቲክ ሶሳይቲ ይባላል። በእነሱ አጠራሩ ፕሉራሊስቲክ ሶሳይቲ። ሁለት አይነት ፕሉራሊዝም አለ፣ ሜታፊዚካል ፕሉራሊዝም እና ሶሻል ፕሉራሊዝም ብለው ይጠሩታል። ድንገት ካነበባችሁ ብልጭ እንደሌላችሁ ብዬ ነው ይህን ረዳችሁ። ፕሉራሊዝም ሶሻል ፕሉራሊዝም እና ሜታፊዚካል ፕሉራሊዝም። ሜታፊዚካል ፕሉራሊዝም የሚባለው ምንድን ነው ሲባል እስላሙም ልክ ነው፣ ይሄኛውም ልክ ነው፣ ክርስቲያኑም ልክ ነው፣ የሰይጣን እምነትም የሚከተለው ልክ ነው፣ ዲትሮይት ላይም የሰይጣን መሰል ያቆሙት ልክ ናቸው፣ ኤኒሚዝም የሚባለው እምነትም ልክ ነው፣ ፓንቴይዝም ልክ ነው፣ ፖሊቴይዝም ልክ ነው፣ ሞኖቴይስቲክ እምነት የሚከተለው ልክ ነው። ዓለም ወይም እያንዳንዱ ሰው የራሱ የሆነ ዩኒቨርሳል ትሩዝ አለው ብለው ያስባል። ስለዚህ ሁሉም መንገዶች ምንም ቢሆን ምንም እምነት ነው። አሁን ብዙ ሰዎች ስታገኙ አሜሪካ ውስጥ በቅርብ ጊዜ የመጣ ነገር አምናት ሬሊጂየስ ነው ግን ሌላ ምን ነው አብስክሪቹዋል ይላችኋል። ይሄ የትኛውን ነጭ ጋር ብትሄዱ ወይም የተለያዩ ሰው ጋር ብትሄዱ የምታገኙት ነው። በሌላ በኩል ደግሞ ምን ችግር መጣ? ቢብሊካል ክሪቲሲዝም መጣ። ይሄም የመጣው ምንጩ ከፕሮቴስታንት ነው። መጽሐፍ ቅዱስን እንደገዛ ፍላጎትን መተርጎም ትችላል። አስተሳሰቡ 12th century ላይ ነው ዌልሃውዘን የሚባሉ ጀርመን ውስጥ የመጣ ሰባል መጽሐፍ ቅዱስን እንደ ስሜት ማየት ወይም ደግሞ እንደ ገዛ ፍላጎት ማየት። ከዛ ውስጥ በጣም ያስደነገጠኝ ሁለት አይነት ቢብሊካል ክሪቲሲዝም አለ። በጣም የሚያስደነግጠው የፌሚኒስት ቴዎሎጂ እና የወማኒስት ቴዎሎጂ ነው። የፌሚኒዝም ቴዎሎጂ የነጮቹ ሴቶች ሲሆን የወማኒስት የሚባለው ደግሞ የአፍሪካን አሜሪካ ነው። ሁማኒስት ብሎ ዲክሽነሪ ላይ አታገኙትም፣ ቃሉ ገና አዲስ ነው። እነዚህ ሰዎች ምንድን ነው አሁን እያሉ ያሉት? እንግዲህ እንደ ገዛ ፍላጎት መጽሐፍ ቅዱስን መተርጎም ትችላለህ ስለሚባል ቅድም ካልኳችሁ የባፕቲስት ቸርች መጽሐፍ ቅዱስን ከማረም ጋራ የፌሚኒስት አስተሳሰብ ምንድን ነው? እግዚአብሔርን አንቺ ብለን መጥራት አለብን የሚል የሁማኒስት ቴዎሎጂ አስተሳሰብ ይሄ ነው። ዋይ ጋድ ሂ፣ ስለዚህ ጋድ ሺ ማለት አለበት። ይሄ የመጣው ከምንድን ነው? መጽሐፍ ቅዱስን አሜን ማድረግ ይቻላል ነው። መጽሐፍ ቅዱስን እያረሙ መሄድ ይቻላል። ዝም ብሎ እንደመጣ መቀበል የለብንም መጽሐፍ ቅዱስን። ስለዚህ እንደ ገዛ ፍላጎታችን እየተረጎምን እንሄዳለን ከሚል አስተሳሰብ ይመጣል። ስለዚህ ጌታ ክርስቶስ ምን አለ? በልብ መታሰብ በቃል መነገሩ ከፍ ከፍ ይበል። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይምሰላችሁ። ስለዚህ ማን ነው መንግስተ ሰማያት የሚገባ? የአባቴ ፍቃድ የሚያደርገው። ይልቁንም ይሄን ቃልን ሰምቶ የሚያደርገው የሚለው ጋር ስንመጣ ቃሉ ምንድን ነው የሚለው ነው። ከዛ በፊት ግን ጌታ ሆይ ጌታ ሆይ ያሉትን በሶስት ከፍሏቸዋል። በሶስት የተከፈሉት አንደኛ ወብዙሃን ይሉኒ በይእቲ ዕለት እግዚኦ እግዚኦ፣ በዛ ሰዓት ብዙ ሰዎች እንዲሉኛል። በዛ ሰዓት የሚለው በፍርድ ሰዓት። አንደኛ አኮሙ በስምከ ተነበየ፣ የመጀመሪያዎቹ
በስምህ ትንቢት አልተናገርንም እንዴት አላውቃችሁትና? ሁለተኛዎቹ ወበስምህ አጋንንት አውጣይ በስምህ አጋንንት አውጣተ እንዴት አላውቃችሁ ትለናለ? ሶስት ወበስምህ ኃይላተ ብዙ ከበርነ ብዙ ከታመን በስምህ አደረግን እንዴት አላውቃችሁ ትለናለ? አሁን ሶስቱን ተመልከቷቸው። ጌታው ጌታው የሚሉ ሁሉ መንግስተ ሰማያት አይገባ። አንደኛዎቹ ምን ይሉ ናቸው? ትንቢት በስምህ ተናገረ። ሁለተኛዎቹ ምን ይሉ ናቸው? በስምህ አጋንንትን አወጣ። ሶስተኛዎቹ ምን ይሉ ናቸው? በስምህ ብዙ ተአምራት ሰራ የሚሉ ናቸው። ሶስቱንም ግን ምን ነብያቸው ጌታ አላውቃቸው ተመልከቱ። ምክንያቱም ጌታው ጌታው የሚለው ሁሉ መንግስተ ሰማያት የሚገባ አይደለም። መንግስተ ሰማያት የሚገባው ማን ነው ከተባለ መልካም ሥራ ያለው ሰው። ሁለቱ ሃይማኖትና ምግባር የእግዚአብሔር ሁለት የወግ ቃዎች ናቸው። ሃይማኖትና ምግባር ሃይማኖትና ምግባር የሌለ ሰው ሊድን አይችል። ያዕቆብ ሁለት መጨረሻ ላይ ምን ነው ቅዱስ ያዕቆብ? ከነፍስ የተለየ ስጋ ምን የሆነ የሞተ ከነፍስ የተለየ ስጋ የሞተ እንዲሁ ከስራ የተለየ እምነት ምን የሆነ የሞተ። ስለዚህ አንድ ክርስቲያን ምንና ምን ያስፈልገዋል? ሃይማኖትና ምግባር ያስፈልገዋል። ሃይማኖትና ምግባር ያለው ሰው ምን ነው? ለምሳሌ ማቴዎስ 7 ላይ መጨረሻ ላይ ነው ይሄን ቃል ሰምቶ የሚያደርገው ቢለው ጌታ። ከዛ በፊት ከማቴዎስ 5 ጀምራችሁ ነው የምትመለከቱት ጌታ የተናገራቸው። ይሄን ቃል ሰምቶ የሚለው በእርግጠኛ ከማቴዎስ 5 እስከ 7 ተራራው ላይ ያስተማረውን ሁሉንም ግን መጽሐፍ ቅዱስን የሚጠቀም ነው። ማቴዎስ 5 እስከ 7 ብታዩ ዋና ምታውቁት ምንድነው? ምጽዋት ስትመጸውቱ እንዲያትሩ የሚለው ከማቴዎስ 5 ጀምሮ ስትጸልዩ በርን ዝጋ፣ በራችን ዝጉ፣ በርሽን ዝጊ የሚለው ማቴዎስ። እንዳይፈረድባችሁ አትፍረዱ ማቴዎስ ነው። ህግና ነቢያትን ለመሻር የመጣው ይመስላችሁ ኦሪትን ዝም ብላችሁ ጠቅልላችሁ አትጥሩ ያለ ነው የሚለው ማቴዎስ ነው። ይሄን ቃልን ሰምቶ የሚለው ሁሉ በዛ ላይ ያለ። አሁን እነዚህ ሰዎች ጌታው ጌታው የሚሉት መንግስተ ሰማያት ግን የማያገኙት ድንቅ ተአምር ሰጥተዋል ማለት ነው። በስምህ ይሄን አድርገናል፣ አንድ ትንቢት ተናግረናል፣ ሁለት አጋንንት አውጥተናል፣ ሶስት ብዙ ተአምራትን አድርገናል። አንዳንድ ጊዜ የምታዋቸው ተአምራት የሚመስሉ ምትሃታዊ ነገሮች አሉ። ባለፈው እንደውም አንድ አባቱ ጴንጤ የሆነ ልጅ እሱም ራሱ ጴንጤ ነው ሲያወራ የኢትዮጵያ ፓስተሮች በአሁኑ ሰዓት ናይጄሪያ እየሄዱ ጥንቁልና እያጠሩ ነው የሚመጡት። እንደውም ባለፈው አንዱ እስር ቤት ገብቶ ነበር። እንደውም ወላይታ ሄጄ ነገሩኝ። ስሙ እስራኤል የሚባለው ነቢይ ነቢይ ነው የሚለው አሁን ኢትዮጵያ ውስጥ በጣም ብዙ ናቸው። እንደውም ተናግሮ ነበር ቤተ መንግስቱ በነቢያት ይመራል፣ በጠቅላላ ከሌ ሳይሆን ተብሎ የሚጠሩት መሪ ከሌ መሪ ሳይሆን ነቢይ ከሌ ፓስተር ከሌ እየተባሉ ፓርላማውን ይቆጣጠሩታል ብሎ የተናገረ ነበር። በኋላ የሞተ ማስነሳለ ብሎ ባለፈው ሰዎች የሞተ ሰው ይዘው መጡ። ሰው ነው የገደሉ። እነሱ ደግሞ የሚነሳላቸው መስሏቸው ይዘው መጡ። ይዘው መጥተው በላድን እንዳሉት ቢልቢል አቃት የገደለው ነው እሱ ማስነሳለች የገደለው ነው። ታዲያ እሱን አለን የምንፈልገው ነው ቤተሰቦቹ ያውቃል ይሄ ሰውዬ ብለው በፖሊስ ተይዞ እስር ቤት። ምክንያቱም የገደለው ነው አውቃል። አሁን ብዙ ጊዜ እንደዚህ አይነት ነገሮች ናቸው አሁን ኢትዮጵያ ውስጥ ያሉት። አብዛኛው ሰው የሚታየው የምትሃታዊ ነገሮች ብቻ ናቸው። በአብዛኛው በእኛም ውስጥ ቢሆን እንደዛው፣ በእኛም እምነት ውስጥ ቢሆን ተአምራት የሚናፍቁ ሰዎች አሉ። ጌታ ምን አለ? ክፉና አመንዝራ ትውልድ ምልክት ይሻል። ምልክት ደግሞ ጌታ ሶስት ቀን መቃብር ውስጥ አድሮ ተነሳ። ከዚህ በላይ ምልክት የለውም። ተአምር አያስፈልግም አለ። ተአምር ጥሩ ነው፣ እምነት ያደረጃል፣ ያጠነክራል፣ ለነገም እኔ ይደረግልኛል ያስባል። ግን ተአምር በመናፍቅ የሚሄድ ነገር የለም። እዚህ ጋር የምታዋቸው ሶስት ሰዎች አንድ በስምህ ትንቢት ተናገርን፣ ሁለት አጋንንት አወጣን፣ ሶስት ብዙ ተአምራት ሰራን። በስምህ ኢየሱስ የሚለውን ስም ሊጠቀሙት ይችላል። ግን የትኛው ኢየሱስ ነው? ሁለት አይነት ኢየሱሶች አሉ። ሁለት አይነት ኢየሱሶች፣ አንዱ ኢየሱስ እኛ የምናምነው ኢየሱስ፣ ሁለተኛው ኢየሱስ ራሱ ኢየሱስ የተናገረው በስሜ ይመጣል ያለው ሐሳዊ መሲህ በራእይ 12 ላይ 13 ላይ የተጠቀሰው ከባህር የሚወጣው አውሬ ብሎ ከዛ ከምድር የተነሳው አውሬ ብሎ የሚያመጣው ሐሳዊ መሲህ። ማቴዎስ 24 ቁጥር 4 ላይ በስሜ ይመጣሉ ብሎ የተናገራቸው አለ። ስለዚህ ይሄ ኢየሱስ አለ። እኛ የምናውቀው ኢየሱስ
የዛሬ 2000 ዓመት መጥቶ ዓለም ያዳነው ኢየሱስ ነው። እኛ የምናውቀው ኢየሱስ ከድንግል ማርያም የተወለደው እናቱ ድንግል ማርያምን የሚያከብረው ኢየሱስ ነው። እኛ የምናውቀው ኢየሱስ ቅዱሳን ሰማያትን የሚያከብር የሚወዳቸው ያከበራቸው የሾማቸው ኢየሱስ ነው። በሌላ ቦታ መታውት ኢየሱስ ደግሞ ሌላ ኢየሱስ ነው። ሃርቫርድ ዩኒቨርሲቲ በሪሰርች ግሩፕ ውስጥ ሚቲንግ አለ። አንዱ ዋና ሐሳብ ዓለም የሚቀበለው ኢየሱስ መስራት አለበት። የሚሰሩት እና ማናቸው ሰዎች ናቸው? ዓለም የሚቀበለው ኢየሱስ። ዓለም የሚቀበለው ኢየሱስ ያኛው ኢየሱስስ? በፊት የመጣው ኢየሱስ። በፊት የመጣው ኢየሱስ የክርስቲያኖች ኢየሱስ አይሁድም አልተቀበሉት። ስለዚህ እኛ የምናመጣው ኢየሱስ ደግሞ እስላም የሚቀበለው፣ ክርስቲያን የሚቀበለው፣ ቡዳ የሚቀበለው፣ ክርስቲያን የሚቀበለው፣ ሽንቶ የሚቀበለው፣ ክርስቲያን የሚቀበለው፣ ሆሞስ ወንደው ሶዶማ የሚቀበለው፣ ገሞራ የሚቀበለው፣ ዓለምን ሁሉ የሚያጸድቀው ኢየሱስ መስራት አለበት። ኃጢአት በደል ብሎ የማይናገር ኢየሱስ። ስለዚህ ሜታፊዚካል ፕሉራሊዝም ያልኳቸው ሁሉም ነገር ልክ ነው የሚባለው። የሶሻሉ ግን ምንድነው? አንድ እውነት አለ፣ ሌላው መብቱ ነው። የፈለገውን እውነት መከተል ይችላል፣ ግን አንድ እውነት አለች ነው። ይሄ አንድ እውነት አለች፣ አንድ መንገድ አለች። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት ያገባ አቆሉ በስብ ከተነበይ እንደዚህ የሚሉት እነ በለዓም ናቸው። በለዓም ጠንቋይ ዘሁልቅ 22 ላይ 23 ላይ 24 ላይ ታሪኩን ታገኛለች። ትንቢት ተናግሯል። ኮከብ ይሰርቅም ያዕቆብ ብሎ በስብ ትንቢት አልተናገርም ወይ? ግን አሁን አይደለም የተናገረ። ስለዚህ በስብ ተአምር አልሰራንም ወይ? አጋንንት አላወጣንም ወይ? የሚሉት ለምሳሌ የአስቄዋ ልጆች ናቸው። በሐዋርያት ስራ ላይ የምትመለከቷቸው የአስቄዋ ልጆች ካህን ነው። ሰባት ልጆች አሉት። እነሱ በኢየሱስ ስም እያሉ አጋንንትን ያስለቅቁ ነበር። መጨረሻ ላይ ግን ራሱ ጋሌኑ ተነስቶ ኢየሱስን ማውቀነው ጳውሎስን ማውቀነው እናንተ ለማን ናቸው ብሎ ደበደባቸው ይላል። እነዚህ ናቸው በስምህ አጋንንት አላወጣንም ወይ የሚሉ። ሶስተኛዎቹ በስምህ ብዙ ተአምራት አላደረግንም ወይ? እነ ይሁዳ ናቸው። ይሁዳ እውርስ ሲያበራ ለምጻም ሲያነሳ ጎባጣ ሲያቀና ሽባ ሲተረትር ስልጣን ተሰጥቶት የነበረ ነው። በኋላ እስከሚክድ ድረስ ከሐዋርያት እስከሚለይ ከጌታ እስከሚለይ ድረስ ይሄን ድንቅ ተአምር ያደርግ ነበር። ስለዚህ በስምህ ብዙ ተአምራት አላደረግንም ይሉኛል። የዛን ጊዜ ግን እኔ አላውቃችሁም እላቸዋለሁ። ስለዚህ በስምህ ትንቢት ተናገርን እነ በለዓም፣ ሁለት በስምህ አጋንንት አወጣን የአስቄዋ ልጆች፣ ሶስት በስምህ ብዙ ተአምራት ሰራ ይሁዳ። እነዚህ ደግሞ በሶስት ስንከፍላቸው በስምህ ትንቢት አልተናገርንም የሚሉ ከኦርቶዶክስ እምነት ውጭ ያሉ በተለያየ እምነት ያሉ ሰዎች ናቸው። በውጭ ዋለ። ሁለተኛ በስምህ አጋንንት አላወጣንም የሚሉ ደግሞ የተሐድሶ መንፈስ ያላቸው ሰዎች ናቸው። እነዚህ ደግሞ በኦርቶዶክስ ቤተክርስቲያን ውስጥ ሆነው የኦርቶዶክስ ቤተክርስቲያን መለየት የሚፈልጉ ናቸው። ሶስተኛ በስምህ ብዙ ኃይላትና ተአምር አላደረግንም የሚሉት እነ ይሁዳ ደግሞ እኛ ኦርቶዶክስ ውስጥ ያሉ ሰዎች ናቸው። ነበራም ውጭ ያሉ ሰዎች ናቸው፣ መናፍቃን ናቸው፣ በውጭ ሆነው የሚናገሩት። እነዚህ ደግሞ የአስቄዋ ልጆች ተመሳስለው የመጡ ናቸው። ተመሳስለው መጥተው የኦርቶዶክስ ቤተክርስቲያን ውስጥ ሆነው በኢየሱስ ስም ተአምር ሲሰሩ የነበሩ ናቸው። ሶስተኛዎቹ ግን ይሁዳ ስትመለከቱት በሐዋርያቱ መካከል ነው ያለው። ስለዚህ በእኛም መካከል ውስጥ ሆኖ ደግሞ የማይሰጥ ሰው ይኖራል። ስለዚህ በሶስት ክፍል የምታዋቸው ትንቢት ተናገርን፣ አጋንንት አወጣን፣ ብዙ ታምራት ሰራ፣ ግን ይሄንን አድርገው እናንተ አመፀኞች ከኔ ወግዱ ይላቸዋል። እናንተ አመፀኞች ከኔ ወግዱ ሲላቸው መልካም ነገርን ባለማድረጋቸው፣ መልካም ስራን ባለመስራታቸው፣ መልካም ነገርን ባለማድረጋቸው። ከዛ ይቀጥልና ምን ይላል? ይህን ቃሌ ሰምቶ የሚያደርገው ሰው ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ዝናብ ወረደ፣ ጎርፍ መጣ፣ ነፋስ ነፈሰ፣ ያን ቤት ገፋው፣ በአለት ላይ ስለተመሰረተ አልወደቀም። ሌላ የተመሰረተው በአሸዋ ላይ። አሸዋና አለት ልዩነቱ ምንድን ነው? አለት ጠንካራ ነው። አለት የተባለው ኢየሱስ ክርስቶስ ነው። አሸዋ የተባለው ደግሞ የመናፍቃን መሰረት ነው። አሸዋን የምትመለከቱት ራእይ 12 መጨረሻ ላይ አጋንንት የቆመበት ነው። አሸዋ እመቤታችንን ሰይጣን አሳደዳት። 3 ዓመት ከ6 ወር አሳደዳት። ከዛ በኋላ ብዙ ጎርፍ አፈሰሰ፣ አልቻለም። ከዛ በኋላ ምን ሆነ? እንዳልቻለት ባየ ጊዜ፣ ወደ ምድር እንደወደቀ ባየ ጊዜ ከዘሯ የቀሩት እንዲዋጋ ይላል ራእይ 12 ቁጥር 17 ላይ ከዘሯ የቀሩት እንዲዋጋ በባህር አሸዋ ላይ ቆመ ይላል። የባህር አሸዋ ማለት ዋጋ ነው፣ ግን አይዋ
በኦርቶዶክሶችና በፕሮቴስታንት መካከል ያለ ትልቅ ልዩነት ልንገራችሁ። መጽሐፍ ቅዱስን በማንበብ ደረጃ በኦርቶዶክስ ቤተክርስቲያን ልዩነት ነው የምነግራቸው። በኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ውስጥ ያለው እምናነበውን ሁሉ እናምነዋለን። ሰማችሁ? በኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ውስጥ ያለውን የምናነበውን ሁሉ እናምነዋለን። አናምነው? እናምነዋለን። የምናነበውን ምን ለማድረግ ነው የምናነበው? ለማመን ነው። በፕሮቴስታንት እምነት ውስጥና በሌላ እምነቶች ውስጥ ደግሞ መጽሐፍ ቅዱስ የሚያነቡት የሚያምኑትን ለመፈለግ ብቻ ነው። ልዩነት እሱ ገብቷቸዋል። ልዩነት በፕሮቴስታንት ያሉ ሰዎች መጽሐፍ ቅዱስ ገልጠው የሚያነቡት ለምንድን ነው? የሚያምኑትን ለመፈለግ፣ ለእነሱ የምትስማማውን ጥቅስ ለመምረጥ ነው የሚሄዱት። በኦርቶዶክስ ቤተክርስቲያን ግን መጽሐፍ ቅዱስ ገልጣችሁ የምትመለከቱት ሁሉ ምንድን ነው? የምታምኑት። ትልቁ ልዩነት ይሄ ነው። ሌላ ትምህርታችን ላይ ልዩነቱ ልንገራችሁ። ለምሳሌ እኛ በኦርቶዶክስ ቤተክርስቲያን ያለ ሰዎች የምናስተምረውና የምንማረው በሌላ እምነት ድርጅቶች ደግሞ ይልቁንም በፕሮቴስታንት የሚያስተምሩትና የሚያምኑት ልዩነቱ ከምንመጣ ትልቁ ልዩነት አሁን ብዙ ሰው የሚለው ምንድን ነው? ስለ ኢየሱስ ክርስቶስ እንዲህ ይላሉ፣ ስለ ታቦት እንዲህ ይላሉ፣ ስለ ማርያም እንዲህ ይላሉ፣ ስለ ቅዱሳን እንዲህ ይላሉ። መሰረታዊው ግን ምንድን ነው? ልዩነቱ ይሄ ነው። ልዩነቱ በኦርቶዶክስ ቤተክርስቲያን ውስጥ የምናስተምረው ትምህርት እግዚአብሔር የተናገረው፣ ኢየሱስ የተናገረው፣ ነቢያት የተናገሩት፣ ሐዋርያት የተናገሩት እኛ የምናስተምረው። ሰማችሁኝ አይደል? ራሱ ጌታ የተናገረውን ከዛስ ነቢያት የተነበዩትን ከዛስ ሐዋርያት ያስተማሩት በኦርቶዶክስ ይሄ ነው። በፕሮቴስታንት ዓለም ደግሞ ምንድን ነው የሚያስተምሩት? ምንድን ነው የሚማሩት? ፈሪሳውያን የተናገሩት፣ አይሁድ የተናገሩት፣ ጸሐፍት የተናገሩት ልዩነት ነው። የሰማችሁ ነው። በፕሮቴስታንት ዓለም ፓስተሩን ተነስቶ ሰሚዎችም ተናግረው ጥያቄ ይዘውባችሁ ሲመጡ ወደ እናንተ ራሱ ይዘው የሚመጡት አይሁድ ያነሱትን፣ ፈሪሳውያን የጠየቁትን፣ ጸሐፍት ያስታወሱትን ነገር ነው። ለምሳሌ ብዙ ነገር ተመልከቱ። ኢየሱስ ክርስቶስ አማላጅ ነው ብሎ የሚወጡት አሁን አማላጅ ነው ወይም ደግሞ ዳኛ ነው የሚለው ጋር ከመሄዳችሁ በፊት ማለት ነው። ከመሄዳችሁ በፊት ኢየሱስን የመናቅ አስተሳሰብ፣ ክብር ምስጋና የሆነ ሰው ኢየሱስን ዝቅ የማድረግ አስተሳሰብ መጽሐፍ ቅዱስ ውስጥ የተናገሩት ራሱ ኢየሱስ ነው የተናገሩት? ነቢያት ናቸው የተናገሩት? ሐዋርያት ናቸው የተናገሩት? ወይስ አይሁድ ጸሐፍት ፈሪሳውያን ናቸው የተናገሩት? ጸሐፍት ፈሪሳውያን ናቸው። ለምሳሌ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ኢየሱስ ሆና እኔና አብ አንድ ነን አለ። ዮሐንስ 8 50 እኔ ከአብርሃም በፊት ነበርኩ አለ። እኔና አብ አንድ ነን ሲል ዮሐንስ 10 31 ላይ እኔና አብ አንድ ነን ሲላቸው ወደ ምንድን ያሉት? ድንጋይ አነሱ። እነሱ ነው ድንጋይ አነሱና ሊገሉት ነው። ለምንድን ነው ልትወግሩኝ ድንጋይ አነሳችሁት አላቸው። ሰው ስትሆን ራስህን አምላክ ስላደረግ አሉት። ሰማችሁ? ምንድን ነው ያሉት እነሱ? ሰው ስትሆን ራስህን ምን አድርጋ አምላክ። እሱ ምን ብሏል? እኔና አብ አንድ ነን። በኦርቶዶክስ የሚነገረው አብ ወልድ መንፈስ ቅዱስ አንድ ናቸው ነው። ለሰባት ተራሩ ክብር ምስጋና ይገባል። ኢየሱስ እግዚአብሔር ነው። አሁን በሌላ እውነት የሚነገረው ደግሞ ድንጋይ ይዘው ሊወጉት የመጡት ምንድን ነው? ሰው ስትሆን ራስህን አምላክ አድርጋ። ስለዚህ አማላጅ የሚሉት ከዚህ ተነሳ። ሰው ብለው በጆባዊ ተነስ ከአዳም ጋር እኩል የሚያደርጉት ለዚህ ነው። በእስልምና እምነት ከነቢያት አንዱ ነው ብለው የሚያስቀምጡት ለዚህ ነው። በኦርቶዶክስ ግን ኢየሱስ ያለው ነው የሚነገረው። ቀጥሎ ያለው ነው የጠቀስኩትን ዮሐንስ 8 50 ተመልክቶ እስከ 55 ድረስ እኔ ከአብርሃም በፊት ነበርኩ አለ። እነሱ ደግሞ ምን አሉ? አንተ ገና 50 ዓመት ያልሞላህ አብርሃምን አይተሃል እንዴ? አንተ ገና 50 ዓመት ሞልቶልሃል እንዴት አብርሃምን አይቻለሁ ትላለህ? አብርሃምማ ቀደኛ ይዘን ተመኝ አሁን እኛ ምን ብለን እንጠራዋለን? የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ኢየሱስ ክርስቶስ ክብር ምስጋና ይገባል። እነሱ ደግሞ ምን ብለው ይጠሩታል? እንደገና አንተ 50 ዓመት ያልሞላህ አብርሃምን አይተሃል እንዴ ይሉታል። ስለዚህ መሰረታዊ ልዩነታችን በኦርቶዶክስ ቤተክርስቲያንና በሌሎቹ እምነት ያለው እኛ የምናምነው፣ እኛ የምናስተምረው፣ እኛ የምንሰብከው ራሱ ጌታ የተናገረው፣ ነቢያት የተናገሩትን፣ ሐዋርያት የተናገሩትን። በሌላ እምነት ውስጥ የምትመለከቷቸው ነገሮች ሁሉ ግን
ያነሷቸው፣ ሰዱቃውያን ያነሷቸው፣ አይሁድ ያነሷቸው ጥያቄዎች ናቸው። ልዩነቱ መቼም አይገናኝም። ሰው ንስሐ ገብቶ እስካልመጣ ድረስ ያ መሰረት አይመጣም። ስለዚህ ምን አለ? ቤቱን በጠንካራ ላይ እየሰራ ልባም ሰው አለት የተባለው ክርስቶስ ነው። ሮሜ 10 ከአንድ እስከ አምስት ባለው ቃል ላይ ስትመለከቱ አለቱ ክርስቶስ እንደሆነ ማቴዎስ 16 ቁጥር 13 ላይ ማቴዎስ 16 ቁጥር 13 በፊልጵስዩስ 9 ሳለ ሰዎች ማን ይሉኛል ብሎ ጌታ ጠየቀ። ሰዎች ማን ይሉኛል? ምን ብለው መለሱ? ኢሳይያስ ምን አሉ? ሙሴ ምን አሉ? ኤልያስ ምን አሉ? ኢያሱ ወይም ከነቢያት አንዱ መጥቷል ይባላል። እናንተስ ማን ትሉኛላችሁ? ጴጥሮስ መለሰ፣ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው። ጴጥሮስም ይህን መንፈስ ቅዱስ ገልጦልሃል፣ በዚች አለት ላይ ቤተክርስቲያን እንሰራለን። ጴጥሮስ የሚለው ስም ጥሩ አለት ማለት ነው። ቤተክርስቲያን የተሰራችው ግን በጴጥሮስ አለትነት ላይ ሳይሆን ክርስቶስ በሚለው አለት ላይ ቤተክርስቲያን የተሰራችው። ስለዚህ አለቱ የተባለው ክርስቶስ ነው። ዘጸአት 17 ከአንድ እስከ አምስት ላይ በዘጸአት 17 ከአንድ እስከ አምስት ያ አለት ክርስቶስ ነበረ ብሎ ብርሃን አለ ቅዱስ ጳውሎስ የሚያመጣው ከአለቱ ውሃ ጠጥተዋል። ክርስቶስ ሲሰቀል የህይወት ስጋ ለዘላለም የሚሆን የህይወት መጠጥም ለዘላለም የሚሆን ሰጠ። አለቱ የተባለው በክርስቶስ ላይ መመስረት ነው። አሸዋ የተባለው ደግሞ በሰይጣን ላይ መመስረት ነው፣ ወይም በስህተት ትምህርት ላይ መመስረት ነው። በባህር አሸዋ ላይ ሄዶ ሰይጣን ቆመ ይላል ራእይ 12:17። አለቱ ደግሞ ክርስቶስ ነው ይላል። ስለዚህ ሰነፍ ሰው ቤቱን በአሸዋ ላይ የሰራ ሰው ይመስላል፣ ልባም ሰው ደግሞ ቤቱን በአለት ላይ የሰራ ሰው ይመስላል። ምን ማለት ነው ልባም ሰው? ምን ማለት ነው ሰነፍ ሰው? ሰነፍ ማለት ነው ልባም ማለት ነው። መዝሙረ ዳዊት 13 ቁጥር 1 እንዲህ የሚል ቃል አለ፣ ይብል አብድ በልቡ አልቦ እግዚአብሔር። ሰው በልቡ ምን ይላል? ሰነፍ ሰው እግዚአብሔር የለም ይላል። ሰነፍ ሰው ለምንድን ነው ሰነፍ ሰው እግዚአብሔር የለም የሚለው? እግዚአብሔር የለም የሚለው ለምንድን ነው ሰነፍ ሰው? ሰነፍ ማለት ምን ማለት ነው? ያሁን ብዙ ትርጉም የሚያስፈልገው ነገር አለ። ስታዩት ግን ውስጡ ጥልቅ ነገር አለ። እግዚአብሔር የለም የሚሉ ሰዎች ለምንድን ነው እግዚአብሔር የለም የሚሉት? ህግ ከብዷቸው፣ ስርዓት ከብዷቸው። አሁን ብዙ ሰዎች የኦርቶዶክስ ቤተክርስቲያን ጸሎት ረዘመ እናሳተ አጠረ እናስረዘመ የሚል እስካሁን አላጋጠመኝም። እስካሁን አላጋጠመኝም። አጥሯል እስኪ እናስረዘም ጸሎት ብሎ የሚጠይቀን ጾም በዛ እንቀንስ፣ ጸሎት በዛ እንቀንስ። ምክንያቱም የካቶሊክ እምነት ሲያው እየቆረጠ እየቆረጠ ይሄ ካቶሊክ እኮ ራሱ ከኦርቶዶክስ ስለሆነ ስርዓት የለውም። አሁን ለምሳሌ አዲስ አበባ ፒያሳ ላይ የካቶሊክ ቸርች አለ፣ መድኃኒዓለም ቸርች ታስታውሳለች። አዲስ አበባ ላይ ቅዳሴ ይቀድሳሉ። የማን ቅዳሴ ነው የሚቀድሱ? የእኛን ቅዳሴ። ቫቲካን ጣሊያን ላይ የእኛን ቅዳሴ ይቀድሳል፣ ከእኛ ወስደው ይቀድሳል። እንደውም ታቦት ሁሉ ሳያስገቡ አይቀሩ። የኢትዮጵያ ቤተሰብ መሪዎች ምን እየሰሩ እንደሆነም አይገባኝም። መቋሚያው ሲወሰድ፣ ጸናጽሉ ሲወሰድ፣ ታቦቱ ሲወሰድ፣ ልብሱ ሲወሰድ፣ እጣኑ ሲወሰድ፣ መቀደሻው ሲወሰድ፣ ሁሉ ሲወሰድ ዝም ብለዋል። አላውቅም እንደሚያስቡ። የካቶሊኩ በሚሄድበት ሀገር በተለይ በእኛ ሀገር የእኛን መስሎ ይመጣ፣ ግን አገራቸው ላይ ስትሄዱ ያ ያንን ይቀበሏል። ያንንም አያውቁትም። ለማንኛውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምናያቸው ስርዓቶች ለማጥፋት ብዙ የሚያስቡ ሰዎች ይኖራሉ። አንድ ጊዜ ዴንቨር ውስጥ ኢትዮጵያን ኮል የሚባል በአንድ ፓስተር የሚመራ የነጭ ልጆች መንገድ ላይ ቆመው አንዳንድ ብር ይለምኑ ነበር። አላማቸው ምንድን ነው? ኢትዮጵያን ክርስቲያን ለማድረግ ብለው። አንድ አሜሪካዊ $1,000 ከሰጠ በስሙ ቸርች ይከፈተለት ነበር። ኢትዮጵያን ኮል አሁን የኦርቶዶክስን ቤተክርስቲያን ስርዓቷን ህጓን ለመናድ የሚመጡ ሰዎች ሁሉ በአብዛኛው የምታዋቸው የህጉና ስርዓቱ ከብዷቸው። ሰው እኮ ሲከብደው ከከበደው ከበደው በግሉ ከነፍስ አባቱ ይነጋገራል፣ ከዚያ ይነጋገራል። አይመስላችሁም? በራሱ ከከበደ ለእኔ ስለከበደኝ የኢትዮጵያ ኦርቶዶክስ ቤተክርስቲያን ህግ መለወጥ አለበት ነው የሚያስብ ከሆነ ግን ይሄ ሰነፍ ነው። ቤቱንም ማሸዋ ላይ የሰራ ይብል አንድ በልቡ አልቦ እግዚአብሔር። እንደውም እግዚአብሔር የለም ይላል ማለሳ ሚላ ትንሿን ኃጢአት እየሰራ እግዚአብሔር በመረስ ሲታወቅ ትልቁን ትጀምርና ከዛ ወደ ትሄዳ ሌላ እግዚአብሔር የለም ወደ ሚለው ትሄዳ። በተለይ ዛሬ እግዚአብሔር የለም እግዚአብሔር የለም እግዚአብሔር የለም የሚለው አስተሳሰብ በጣም እጅግ እየጎላ የመጣበት አስተሳሰብ። አንዳንድ ሰዎች ለፕሮቶኮል ነው የሚያደርጉት እምነት
ወደ ኢትዮጵያ ክርስቲያን ስትመጡ ምንድነው ፈልጋችሁ መጣችሁት? ምን ፈልጋችሁ መጣችሁ? ምን ለማግኘት መጣችሁ? አንዱ ትልቁ ስለገለ ጳጳሱ ምን ለማግኘት ነው ጳጳስ ነው? ካይን ጀምር ካለ ጳጳሱ በኢትዮጵያ ኦርቶዶክስ ክርስቲያን ጳጳስ ነው ምን ለይፈልገው? በውስጥም በውጭም ምን ፈልጎ ነው ጳጳስ ነው? ምን ፈልጎ ነው መነኩሴ ይሆን? ምን ፈልጎ ነው ቄስ ይሆን? ምን ፈልጎ ነው ምዕመን ይሆን? ምን ፈልጎ ነው ዘማሪ ይሆን? ምን ፈልጎ ነው ዲያቆን ይሆን? እያንዳንዱ በልቡ የራሱ አስተሳሰብ ይኖረዋል። አንዳንድ ሰዎች በዛ ስም መጠቀም የሚፈልጉ ይኖሩ ቤተክርስቲያኗን ለመናድ ቤተክርስቲያኗን ለማፍረስ የማይጠቀሙበት መንገድ የለ። ስለዚህ ቤተክርስቲያኗ ስምንተኛዎች ላይ ስላለን በውስጥም በውጭም ምን ያህል ፈተናዎች እንዳሉ ማወቅ አለብን። ይህ ብለአብ ልበልቦ አልቦ እግዚአብሔር ሰነፍ ከሆነ እግዚአብሔር የለም ይላል። ስንፍና ምንድን ነው? ህግ ላለማድረግ፣ ስራ ላለመስራት፣ ጾም ላለመጾም፣ ስግደት ላለመስገድ። የኢትዮጵያ ቤተክርስቲያን እኮ ቅድም ያለው የሚለያት እኮ ይሄ ጌታ ቅድም የተናገረው ምጽዋቱ ነው የሚለያት፣ ስግደቱ ነው የሚለያት፣ እግዚአብሔር ማመኗ ነው የሚለያት። አሁን ለምሳሌ ስግደት ያለው በእኛ ቤተክርስቲያን ብቻ ነው። ቤተክርስቲያን ስትሳለሙ ማን ነው ከውጭ የሚሳለም? እስቲ በዓለም ላይ ገና ከውጭ አሁን ሰግደን አለምንመጣው ተሳልመን አለምንገባው? ካቶሊኮች ውስጥ ገብተው በርከት የሚሏት ነገር አለቻቸው። አልቀረችም ትንሽ አለች፣ በርከት የሚሏት ነገር አለች። ከውጭ ግን ተሳልሞ የሚገባ ነው። ቤተክርስቲያንን እናት የሚል ማን ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ውጭ? አጋጥሞቸው ቤተክርስቲያን እናታችን የሚል የለም። ቅድም ያልኳችሁ የፌሚኒስት ቴዎሎጂ እና የውማኒስት ቴዎሎጂ አባታችሁ ላይ በሰማይ የምትኖር የሚለውን አሁን እናታችሁ ላይ በሰማይ የምትኖር የሚለው ጀምረዋል። ተመልከቱ፣ አባታችሁ ላይ በሰማይ የምትኖር፣ እናታችሁ ላይ በሰማይ የምትኖር። ለምንድን ነው ይህንን ያደረጉት? እናት የላቸውም። አሁን እኛ በትንሹ ሶስት እናት አለ። የሰማችሁ? በትንሹ ስንት እናት አለ? ሶስት። ጥሩልኝ። አቤት! እሷን ትቼ ነው እኮ እሷ የምድር እናት ነች ብዬ ትቻት እኮ ነው። በእምነታችን ያ በስጋ ጥሩ ነው ልክ ናችሁ አለችና፣ እሷን ትታችሁ ሶስት እናቶች፣ አንድ ቤተ ክርስቲያን፣ ሁለት አቤት ድንግል ማርያም፣ ሶስት ሰማያዊት ወይም ኢየሩሳሌም አለ። ጥሩ መዝሙር 86 ማን ያነብልኛል? መጽሐፍ ቅዱስ ላይ መዝሙር 86 ቁጥር 1 ያለው አፈላችሁ ላይ ካፍ ማንበብ ትችላላችሁ። መዝሙር 86 ቁጥር 5 የእንግሊዘኛውን ደግሞ ሌላ ሲያወጣል። መዝሙር 86 በእንግሊዘኛው ላይ መዝሙር 87 ነው። በአማርኛ 86 በእንግሊዝኛ 87 ያወጣ ሰው እሺ፣ ማንም ያነብልኝ፣ ማንም ያነብልኝ። አንድ ሰው ድምፅህን ከፍ አድርግ። አንድ ሰው ድምፁን ከፍ አድርግ። በል በል ተናገር። መሰረታቸው አሉ ደግሞ እሱ መሰረታቸው ምን ነው? ምን ይታወቃል? እዛ ላይ ሳምንት ለጠሩ መሰረቶቹ በተቀደሱ ተራሮች ናቸው አይደለም? እሺ፣ ሌላ ሰው ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮን ደጆች ይወዳል። የጽዮንን ደጆች ወስዳቸዋል። አቶ ራኔ ጋር ስተረፍ ቁጥር አምስት ላይ ቁጥር አምስት ላይ ሰው እናታችን ጽዮን ይላል። ሰው እናታችን ጽዮን ይላል። በውስጧን ሰው ተወለደ። ቁጥር አንድ ላይ ያለው እንደገና ልገሙ። ቁጥር አንድ ላይ ያለው እንደገና ቁጥር አንድ መሰረቶቹ በተቀደሱ ተራሮች ናቸው። በጣም ጥሩ። ዜር ይስጥልኝ። ምንድነው የሰማችሁት?
መሰረቶቹ በተቀደሱ ተራሮች ናቸው። እንግሊዘኛው ቃል እንግሊዘኛው ነው የመጀመሪያው ቃል እንደገና ሰማ። He has set his foundation on the holy mountain. ምን version ነው ያልከው? ጥሩ ችግር የለውም። His foundation in the holy mountain. እግዚአብሔር His foundation አረብ ነው መሰረቶቹ ከመሰረታይ ነው አይደል? ያዛችሁ ተማሪና መጻፍ ልካለ ቀሲስ መስፍን በግዕዙ ይሄ መዝሙር 86 ቁጥር 1 ላይ መሰረቶቹ በተቀደሱ ተራሮች ነው የሚለው። በግዕዙ ምን እንደሚለው እሷን ቃል ቀሲስ ያሰሙ ድምፅ ማጉል ያስፈልኝ ሰሙት የሚለው መሰረታቲሃ ውስጥ አድባር ቅዱሳን መሰረታቲሃ ውስጥ አድባር ቅዱሳን ከቄሳችሁ ልትሰሙት ብዬ እግዚአብሔር ይስጥልኝ። መሰረታቲሃ ለሴት ግዕዙ ግዕዙ የሚለው መሰረቶቿ ነው። አመልከቱ መሰረቶቿ ያዛችሁት አማርኛ መጽሐፍ ቅዱስም ልክ አይደለም። መሰረቶቹ ነው የሚለው እንግሊዘኛው ላይ ስትመለከቱ ሂስ ፋውንዴሽን ነው የሚለው መሰረቶቹ ነው የሚለው። አሁን ዝቅ ብላችሁ ደግሞ ቁጥር 5 ላይ ብትሄዱ ሰው እናታችን ጽዮን ይላል በውስጧም ሰው ተወለደ የሚለው እንደውም የነገው ትምህርት ላይ በስክሪን ስላለ ጥሩ ነው በእንትን አሳያችኋለሁ እንዴት አድርገው ይሄን ቃል እንዳጣመሙ። አሁን የፈለጉት ምንድን ነው? የእመቤታችንን ነገር አወጣለሁ ብለው አምላክን ራሱ ሰርገውታል። የፈለጉት የእመቤታችንን ማውጣት ነው። ነገም ማሳያችሁ ይኖራል። ጥሩ ዝም የመጀመሪያው ላይ ብቻ ልሰራችሁ መሰረታት ያውስጥ አድባር ቅዱሳን መሰረቶቿ በተቀደሱ ተራሮች ናቸው። ድገሙልኝ ሁላችሁ ምኖቿ መሰረቶቿ አሁን መሰረቶቿ በተቀደሱ ተራሮች ናቸው። በሶስት ይፈታ በቤተክርስቲያናቸው አንድ የቤተ ክርስቲያን መሰረቶቿ በአብርሃም በይስሐቅ በያዕቆብ ኪዳን የጸና መሰረታት ያውስጥ አድባር ቅዱሳን ኢየሩሳሌም እናታችንም በተሰጠው ቃል ኪዳን የጸናና ሚስጥሩ ዋናው ነገር መሰረታት ያውስጥ አድባር ቅዱሳን እመቤታችን ሆይ መሰረቶችሽ ተራሮች የተባሉ እና አብርሃም እና ይስሐቅ እና ያዕቆብ ከዛ ዘር የመጣሽ እጅ ናት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ይሄን ቃል ግን ምን አድርገውታል? እነሱ ይሄን ቃል ምን አድርገውታል? ሂስ ፋውንዴሽን ኢዝ ኢን ዘ ሆሊ ማውንቴን መሰረቶቹ በተቀደሱ ተራሮች ናቸው። የማ ተመልከቱ ትልቅ ሰጡ ሲወጡ እመቤታችንን ማውጣት ነው የፈለጉት እነሱ ግን መሰረቶቹ የማ እግዚአብሔር መሰረት አለው። አያችሁ እንዴት እንደሚወድቁ እንዴት እንደሚስቱ እንዴት እንደሚጠፉ መሰረት አለው እግዚአብሔር። መሰረቱስ ወሰን የለው እግዚአብሔር ከታች ያለውን ለማንሳት ማጎበስ የለበታል። አባሪያቆስ በረከቱ ይደረግ ወላይ ያለውን ለማንሳት መመራራት የለበት። ክብር ምስጋና ይግባው እግዚአብሔር። መሰረቶቹ ብለው እግዚአብሔርን ራሱ አስገኝላቸው። እነሱ የፈለጉት የእመቤታችን ይሄ የሆነበት ዘመን አለው ጊዜ አለው ሰዓት አለው ምን ቆርጣው እንዳወጡ ይታወቃል። አሁን ለምንድን ነው ግን አሁን ቅድም ያልኳችሁ ለምንድን ነው እግዚአብሔር እናንተ ምን ነው አንቺ ማለት ያለብን እናት የላቸውም። አሁን እናንተ ከስጋ አውራጅና ስንት እናቀራችሁ ሶስት ፕሮቴስታንት ጋር ሄዳችሁ እስቲ እናታችሁ ስንት ነው ብትሏቸው የወለደቻቸው እናታቸው ሊጠቅሱ ይችላሉ። ከዛ ውጭ ቤተክርስቲያን እናት አለችው እነሱ ድንግል ማርያም እናት አለችው እነሱ አያችሁ ልዩነቱ ምን እንደሆነ አያችሁ ወደ ክደት የሚሄዱበት ምክንያት ምን እንደሆነ አያችሁ የላቸውም። እናንተ ሱሉ ነው የምትሉት ጸሎት እኮ የለም ፕሮቴስታንት ውስጥ ጸሎት የለም ስላችሁ ሰምታችሁኛል። ፓስተሩ ቆሞ የፈለገው ነው የሚያደርገው እንጂ ጸሎት የለም። ትዝ ይለኛል ጎላ ሚካኤል ሳስተምር ድንገት የነበረች ሰዎች ካላችሁ አንድ መሰረት ቅዱሶች የነበረ ልጅ ሲነግረኝ እንደውም በአሁነ ምረት ላይ የተናገረው ዛሬ ስለ ጮኛ ጸልዩ ነው ዛሬ ስለ ሳቂ ላሉ አለ ሄዶ ነው እዛ የጓደኛው እናት ጋር ወስደውት ጓደኛው ወስዶት አንድ ቀን በተለይ በቃ ምር እንዳለኝ እኔ እምነቴ ኦርቶዶክስ ትሻለኛለች ያልኩት አለ አንድ አይናችሁን ያዙና እንደዚህ እንደዚህ እየተሽከረከራችሁ ስለ ጮኛ ጸልዩ እየተሽከረከራችሁ ከዛ በኋላ እንደሚያስቡና ተሽከር ግጥምጥም ካላችሁ እሱ ጮኛሽ ነው እሱ ጮኛ ነው። አሁን ሰው እንግዲህ ውስጡ የትዳር ፍላጎት አለው አንድ ሰው አንዳንድ ሰው ምራዳሩ እየዘለለ ይገባል። የፊልሙ የሰርቱ ፊልም እንኳን ሳይመጣ ይፋታል። እና አላው የሰርቱ ፊልማቸው ሳይመጣ የተፋቱ ሰዎች በቤተክርስቲያን ተቃጥተው
ያስደንጋጭ ነው። ለእግዚአብሔር መፋታት እንጠላለሁ ነው ያለው። እንዲህ ያዝንና በቃ መሽከርከር ግጥምጥም ስንጭ ሆኛ ወይ ጉዛሬ ሆኛ የላገኝለዋል ተሽከርክሮ ተሽከርክሮ ግጥምጥም ይላል። ከወሰዱት ከጓደኛው እናት ነው የዛ ቀን ነው አለ በቃ የለየልኝ አለ ለየልኛል። እናንተ ግን የሚገርም ነገር ንገራችሁ፣ ፕሮቴስታንት ውስጥ ጸሎት የለም። ጸሎት ፓስተሩ ቆሞ የፈለገውን ይጸልያል እንጂ ጸሎት የለም። ኦርቶዶክስ ቤተክርስቲያን ላይ ግን እስቲ በተ ቅድሳት የሚለውን ጸሎት ብቻ ስሙት። በተ ቅድሳት ላይ ብቻ የትም ቤተክርስቲያን ከኦርቶዶክስ ውጭ ለታመመ ሰው አይጸልም። እኛ ጋር ግን ጸሎት ተሰርቶለት ነው መስተቁ በተ ዱያ ለታመሙ ሰዎች ብቻ ነው። የትም ቤተክርስቲያን ስለ ሞተ ሰው አይጸልም። እኛ ጋር ግን በየቀኑ ፍታት። እች ቤተክርስቲያን እኮ ልዩ ናት። ያልታደለ ወጥቶ ይሄዳል፣ የታደለ ይኖርባታል። ጌታው ጌታው ቢሆን መንግስተ ሰማያት አይገባም። በቃ ስሙ ስለጠሩ መዝሙራቸው ደስ ይላል። እነሱም ጌታ ነው የሚጠሩት። የለም ምንድን ያለው ጌታ ራሱ እዚህ ከኩርንችት ብርቱካን ይለቀማል፣ መርዝ ከሆነ እንጨት መድኃኒት ይለቀማል። አይሆንም። ከመናፍቃን ከሐሰተኛ መምህር ምን ሰውት ስላለች። አሁን እዚህ ሀገር ሐሰተኛ መምህር አለ። ለአንድ በተለይ አሁን ጳጳስ የሆነ ሰው አለ። ብዙ ጊዜ በፊት ስራ ሰማ ብቻ የሚያወሩ ሰው ስራ ሰማ ብቻ። እኔ ግርም ይለኝ ነበር በጣም። ስለ ስጋው ደግሞ እንዴት አይናገሩም? ሰውዬ እንዴት ሰው እኔ 16 ዓመት ሆነ 16 ዓመት አሳማ ማለት ትልቅ አይጥ ማለት ነው። አሳማ አይታችሁ ትልቅ አይጥ ማለት ነው። እንዴት ስለ አሳማ ይወራ? ስለ ስጋው ደግሞ እንዴት አይወራ? ኦርቶዶክስ ቤተክርስቲያን ውስጥ እንቁ የሆኑ ትምህርት መጽሐፉ ከነ ትርጓሜው ስንት ነገር ሲነግረን ብዙ ሰዎች የተጫናቸው ሁልቀት ስለ ልማደ ይዋል። ምንድን ነው አላማ? አሁን ያው ላይ ነው የሚመራው። አላማው ሁልጊዜ በኦርቶዶክስ ቤተክርስቲያን ውስጥ ጻና ስርዓት ነው። እኛ ዝበር ስንጨቃጨቅ ከተከፈላቸው ሰው እየወጣ ወደ ሌላ እምነት ይሄድላቸዋል። ሌላ ነገር ሌላ ነገር እንቆ የሆኑ ለቤተክርስቲያናችን ነገር ረኛ ቤተክርስቲያን ልዩ ናት። እናታችን አረምና ስንሰግድ ራሱ ነው ምንሆነ ቤተክርስቲያን ስንሰግድ ራሱ ሰላም ለት ቅዱስ ቤተክርስቲያን አምሳለ ኢየሩሳሌም ሰማያዊት ብለን ኮሮ የምንሰግደው አንቺ ነው እኮ ምንላት አለ። ቆይ አሁን እኔ አንድ ዜማ ባዜም እናንተ ቀጠላችሁ የምትሉ ዜማ ይኖራል አይደለም? ቀጥሉና እኔ አንድ ዜማ ላዜም እናንተ ቀጠላችሁ ወ
ስግደት እኛ በሃይማኖት መጽሐፍ ላይ ተጽፎ በመጽሐፍ ቅዱስ ውስጥ ተተለከረ ለቤተክርስቲያን እንሰግዳለን፣ ለቅዱሳን እንሰግዳለን፣ ለአምላካችን ያምልኮ ስግደት እንሰግዳለን። እነሱ ግን አይታቸው ቤተክርስቲያን እናታችን ስለሆነች ድንግል ማርያምንም ምን ጽወ ይም ሰቆ ብእሲ ተወልደ ሞስቴታ ሰው እናታችን ሲሆን ለማርያም በውስጧ ሰጥቶ እነሱ ግን ምን አደረጉ? መሰረቶቿ የሚለው መሰረቶቹ አሉና ላይ ለምን ከድንግል ማርያም የመወለዱ ነገር አይሁድ ቆርጠው ስለጣሉት ነው ማለት። የፕሮቴስታንት ዓለም የተከተለው ያንን ነው። አንድ ፍራንክ ሃሸር የሚባል የሆሊውድ ፊልም ፕሮዲውሰር የጻፈው መጽሐፍ አለ፣ ዳንሲንግ አለውን የሚል ዳንሲንግ አለውን የሚል መጽሐፍ ጽፏል። ጉግል አድርጉና ተመልከቱ። ብቻ መደነስ ነው የሚለው እሱ ሰው እንግዲህ በራሳቸው ቋንቋ ብቻ መደነስ የለም። አንድ ሰው ብቻ ሁኔት ይደንሳል፣ አብሮት የሚደንስ ያስፈልገዋል። እንደዛ ነው። ግን ምንድን ነው የሆነው? ሰውየው የሚለው ፕሮቴስታንቱ ጥያቄ ብቻዬን ነኝ ይላል። ኢየሱስ በሚለው ስም ብቻዬን ነኝ አለ። መላእክት ይሏል፣ ቅዱሳን ይሏል፣ ሐዋርያት ይሏል፣ ሰማዕታት ይሏል። ምክንያቱም 1570 ላይ ጀርመኒ ላይ ተወስኗል የቅዱሳን ስም በጸሎት እንዳይነሳ። የቅዱሳን ስም በጸሎት እንዳይነሳ፣ የማርያም ስም እንዳይነሳ፣ የነቢያት ስም እንዳይነሳ፣ የሐዋርያት ስም እንዳይነሳ 1570 ጀርመኒ ላይ ነው የተወሰነው። መጽሐፍ ቅዱስን እኮ ይዘውታል፣ መጽሐፍ ቅዱስን ይዘውታል፣ ግን አያውቁትም። አህያ ማርያም ጥማት የሚባል ነገር ሰምታችሁ ግን ምን እንደው ታውቃላችሁ? አህያ ማርያም ጥማት ማለት እንዴት እንደሆነ ባልታ ታውቃለች። አንዳንድ ክፉ ሰዎች ምን እንደሚያደርጉ ልንገራችሁ። አህያ ድሮ በርካሽ ዋጋ ለመግዛት ማር አህያ ከንፈር ላይ ሰራ። አህያ ማር ከንፈር ላይ ከነካው ዝልፍልፍ ነው። ከዛ አንዳንድ ሌባ አይነት ባህሪ ያለ ሰዎች ሄዶ ማር ያስነኩና አህያው ዝልፍልፍ ሲል የመቶ ብሩ የሁለት መቶ ብሩ ድሮ ዋጋ ነው ማዋሩ ዝም ብሎ በአምሳ ብር ገዝተው ሄደ። ለአህያ ማርያ ተማ ትሸከማለች እንጂ ይሄ መጽሐፍ ቅዱስ አለ ብዙዎች ጋር ግን አይጠቅማቸውም። ኢየሱስንም አላወቁት የታወቁት አጼ ፋሲል አደን ወጥተው ነበር የጎንደሩ። ይሄኛው ሁለተኛ ታሪክ ነው። አጼ ፋሲል መስለው ዞን ሊያድኑ ከጋሻ ጃግሬዎቻቸው ጋር ጫካ ውስጥ ገቡ። እያደኑ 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 እንደው እየገፉ እየገፉ ሲሄዱ ተቆራረጡ ከጋሻ ጃግሬዎቻቸው ጋር ዞን ጫካ ነው ያለ 17 በኋላ ወዲህ ቢሉ ወዲህ ቢሉ መንገድ ጠፋቸው። በእግራቸው ላይ የተቀመጡ ጋሻ ጃግሬዎቹ ይሉ በኋላ እንዲህ እየሄዱ አንድ ሰው ጌሾ ተሸክሞ ይሄዳል። አንተ ሰው ደግሞ አልካሉት እግዚአብሔር ይመስገን የቤተ መንግስቱን መንገድ ታውቃለህ? የጎንደር ቤተ መንግስት አለ አሳምሬ አውቀዋለሁ። ጎሽ እንግዲህ አሳይ ጌሾ የለማትችል ጌሾ ተሸክሟል። ጌሾ የለማትችል ነው ለአንተ መንገድ የማሳይ ንጉሱ ናቸው ከሚያወጡ አይከፍልሃል ጌሾ። እሺ ከከፈልከኝ ያው ድሮ መተማሙ ምን ችግር የለም። ጌሾ ወጣለ እና ከዛ መንገድ ሲጀምር ሯ እናንተ በበቅሎ በአማራ በቅሎ ተቀምጠ እኔ በግሬ ሌልል ነው ናሽ ተፈናቀጡ አላወቃቸው ተፈናንቶ ከንጉሱ ጋር ይሄዳል። ለመሆኑ ንጉሱን ታውቃቸዋል? ደግሞ ከንጉሱ ማናገር ሲሆ ለማውቃቸዋል አብሮ ያ በል እንግዲያው ከተማ ስንገባ ታውቃቸዋል። ወደዛ ስንደርስ ታውቃቸዋል። እሺ ሲሄድ ወደ ከተማ ሲገቡ ንሱ እንዲህ እያደረገ ሰው ይሰግድ የለ በድሮ ልማል ጎንበስ ይላል፣ በስም ጎንበስ ይላል። ከዛ ፈገግ ብለው አሁንስ አወቃቸው አሉት። ባለ ተቀምጦ ሰው ሰው ይሰገድ ነው እንግዲህ አማ ወይ ካንተ ወይ ከኔ። አሁን እኔ ነው በቃ የጻድቃኑ ስም የቅዱሳኑ ነገር ሁሉ ክብሩ። በተለይ ደጋግም የምነግራችሁ ለምንድን ነው የፕሮቴስታንት እምነት ለዓለም ክደት ተጠያቂ? ይህን ነው ምነግራችሁ። የፕሮቴስታንቱ እምነት ብቻ ሳይሆን በእኛ ቤተክርስቲያን ውስጥ በተለይ በዚህ በአሜሪካን ሀገርና በኢትዮጵያ በተሐድሶ መንፈስ ያሉ ሰዎች ለራሳቸው ሕይወት ዛሬም ከቤተክርስቲያን ለምትወጣ ለአንድ ነፍስ ተጠያቂዎች ናቸው። መጽሐፍ ቅዱሱን ይዘውታል። ኢየሱስን አያውቁት፣ አምላክን አያውቁት። ዮሐንስ መጥምቁ ሆኗል፣ በመካከላችሁ ቆሟል፣ አታውቁትም። ስለዚህ ምን አለ ጌታ? እናንተ አመፀኞች ከኔ ራቁ። እንዴ በስም ተአምር አድርገን ትንቢት ተናግረን አታውቁኝም? አላውቃችሁም። በጣም የሚያሳስብ ነገር ልንገራችሁ። ስሌቭ ሪሊጅን የተባለ ትምህርት አለ። ስሌቭ ሪሊጅን ሶስት ስማር በጣም የደነቀኝ ነገር በዛን ዘመን ጀምረው ሪከርድ የሆኑ ታሪኮች አሉ።
1606 እንግሊዞች የፕሮቴስታንቱ ዓለም የስፔንን የካቶሊክ ዓለም ቀድሞ አሜሪካን መቆጣጠር ፈለገ። 1606 ቀድሞ እንግሊዞች መጥተው በቨርጂኒያ ገብተው እዚህ ሀገር ካሉት ቀያይ ህንዶች ከተባሉት ሬድ ኢንዲያንስ ጋር እየተዋጉ በመጀመሪያ በጥሩ መልክ በቆሎ በጠመንጃ እየነወጡ ከዛ በኋላ ሊወግዱ ይችላሉ እየተባለ ቀን እየተፈጠረ ውጊያ እየተካሄደ ስፔኖቹ ማልቀሩ ካቶሊኮቹ ፕሮቴስታንቶች ናቸው። ፕሮቴስታንቶች ናቸው፣ ካቶሊኮች ናቸው። መጽሐፍ ቅዱስን ያምናሉ፣ እግዚአብሔር እንዲላ የሚለውን ያምናሉ። መጡ፣ እዚህ ያለውን ዓለም ተቆጣጠሩና አገሩ ያዙት። አሁን ሰራተኛ ኃይል ያስፈልጋል። ሰራተኛ ኃይል ሲያስፈልጋቸው ዘመቻው ቀጥታ ወዴት ነው? ወደ አፍሪካ ነው። ካቶሊኮች ናቸው፣ ፕሮቴስታንቶች ናቸው። የአፍሪካን ህዝብ ከዛው ከጎሳ መሪው ገንዘብ እየሰጡ እየገዙ ያወጡት ጀመር። ሲያወጡት በመርከብ ጭነው አትላንቲክ ላይ አንድ የታመመ ሰው ቢኖር አንድ አፍሪካዊ ቢታመም ህይወቱ ሳያልፍ እጅና እግሩን ይዘው ውቅያኖስ ውስጥ ይከቱታል። ፕሮቴስታንቶች ናቸው፣ ካቶሊኮች ናቸው። እዚህ አምጥተው አንድ ጥቁር ፊደል እንዳያቀረቡታል እንዳይና የሚነግሯቸው ሁለት ቃል ብቻ የሚያስተምሯቸው መጽሐፍ ውስጥ ያስተምሯቸው ሁለቱ ቃላት ለምግባቸው በሃይማኖት በራሳቸው ደግሞ የሚነግሯቸው አንድ ነገር ትልቁ የሚነግሯቸው ጥቁር የተረገመ የነጭ አገልጋይ እንደሆነ ካም ከርስት ይህን የሚነግሯቸው ይህም ስሌቨሪን ጀስቲፋይ ለማድረግ የሚጠቀሙ ፕሮቴስታንቶች ናቸው፣ ካቶሊኮች ናቸው። እግዚአብሔር እናውቃለን የሚሉ መጽሐፍ ውስጃቸው ተያዙ። ሁለት የሚያስተምሯቸው ቃላት የሚገርማቸው ኦቤይ ዩር ሎርድ ዶንት ስቲል በራሳቸው ቋንቋ ልንገራቸው እየሄዱ ቀጥታ ቃሉ እዛ ላይ ድንገት የምታየው ሰዎች አንድ ጌታህን አክብር እግዚአብሔርን አለ ነጩን የበላይነት እንዲያከብር አትስረቅ ቢርበው እንኳን ምግብ እንዳይበላ በእግዚአብሔር እያስፈራሩ ማንነቱን ለውጠው ሲመጣ ቢታመም ባህር ላይ ጥለው በዚህ አይነት ሁኔታ ጥቁሩ መጣ። ደጋግ ነጮች አይጠፉም። ደጋግ ነጮች ሲመጡ ፊደል ያስቆጥሩት ጀመር። ተምሮ ድንገት የተገኘ ሊንቺንግ ትሪ ላይ ይሰቀላል፣ እያዩት ይሰቀላል። የተማረ ሰው አንዳንድ ግን ጥሩ ነጮች ደግሞ አሉ፣ ሁሉም መጥፎ አይደለም፣ ይሄ ነገር እኮ እግዚአብሔር አይወድም የሚሉ እነሱ ደግሞ አንዳንዶቹን ያስተምሯቸው ጀመር። እየተማሩ ሲመጡ መጀመሪያ የሰው ልጅ የሚያነበው ክርስቲያን ሰው መጽሐፍ ቅዱስ ዘፍጥረት ምዕራፍ አንድ ላይ የእግዚአብሔርን ፍጥረት ያነቡና ዘፍጥረት ምዕራፍ ሁለት ላይ እያነበቡ ቁጥር 13 ላይ ሲደርሱ አንድ ነገር ይመለከታሉ። ይሄ ምንድን ነው? የጊዮን ወንዝ የኢትዮጵያ ምድር የጋባ ይላል። ያች ሀገር ማናት? ኢትዮጵያ። ምን አይነት ሀገር ናት? የጥቁር ሀገር። ስለዚህ ምንድን ናት? የነጻነት ሀገር። ስለዚህ ሁሉም ኢትዮጵያ የሚለውን ማያስጀምሩ። በተለይ አሌክዛንደር ያንግ የተባለ በ1820 ላይ አሌክዛንደር ያንግ የተባለ የታወቀ የጥቁር ጸሐፊ ነው በኢትዮጵያ ማኒፌስቶ የሚል ቀረጸ። ስለዚህ ምን አለ? የነጻነት ሀገር ኢትዮጵያ፣ የነጻነት ሀገር ኢትዮጵያ፣ የነጻነት ሀገር ኢትዮጵያ አሉ። ልምጣላችሁ የምዕራቡ ዓለም ያለንበት አሜሪካ ይሄን አይነት መልክ ሲኖረው፣ አውሮፓዎች ደግሞ ምን አሉ? እነሱ ጥቁሮችን ወስደው አሜሪካንን ትልቅ አገር ላይ ያደርጓት ነው። ጥቁር ነሳ። ከዛስ ዝመት ጣሊያን ወደ አፍሪካ፣ እንግሊዝ ወደ አፍሪካ፣ ስፔን ወደ አፍሪካ፣ ፈረንሳይ ወደ አፍሪካ፣ ዝመት። የአፍሪካን ህዝብ ባሪያ ምን ተባለ? ኮሎናይዜሽን። ፕሮቴስታንቶች ናቸው፣ ካቶሊኮች ናቸው። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም። በስሙ ተቀምጠዋል፣ የክርስቶስን ስም ይዘዋል። ያን ግን ራሳቸውን ለመስፈር ብቻ ያደረጉት ነው። አፍሪካ ይሄ አፍሪካውያን ቋንቋ እሱ የራሳቸው ቋንቋ ተለወጠ፣ የራሳቸው ባህል ተለወጠ፣ የራሳቸው ህግ ተለወጠ። መጥተው እዛው ባሪያ አድርገው ያዟቸው። አንድ ሀገር ብቻ ነፃ ሆነች፣ ያች ሀገር ኢትዮጵያ ናት። ጣሊያን ሁለት ጊዜ መጣ፣ ሁለት ጊዜም ድል ሆነ። ድል የሆነው ደግሞ በኦርቶዶክስ እምነትና በእግዚአብሔር ኃይል እንደሆነ ይህን እናምናለን። ከምሳ እግዚአብሔር ይድረሰው። ራሳቸው ጣሊያኖች በጻፉ ጽሁፍ ላይ በነጭ ፈረስ ላይ ያለው ነው ከምንም በላይ ያስቸገረናል። በተለይ ካቶሊኮች አንዳንዴ ፖፑ አልባረከም ታንኩን ልንል እንችላለን። ብለሲንጉ ነበር
ለዛ ማይ ዘውሬ መጻፍት ላይ ፖፓር ባረከም ቢለው ብሌሲንጉ አለ። የኢትዮጵያና የጣሊያን ጦርነት ላይ ጦርሽ ነው ሲከት አንድ ጣሊያናዊ መነኩሴ ጦርነቱ ስለነበረ ወረፊት እየገፋ ደረቱ ላይ መስቀሉን አንጠልጥሎ ግፉ ይል ነበር። እነሱም እየገፉ ሲመጡ ይላል ያ መነኩሴ ተመታና ወደቀ። ከትከሻው ጀምሮ እስከ ታች ደረቱ ድረስ ለሁለት ተከፈለ። በደረቱ ላይ ያለው መስቀል ለሁለት ተከፍሏል። ኢትዮጵያውያን ይሄን መሳሪያ ጎራዴ ብለው ይጠሩታል ይላል የጣሊያን ጻፊ። ኢትዮጵያውያን ዘር ሳይወስኑ ጎሳ ሳይመርጡ ቀበሌ ሳይመርጡ በአንድ ላይ ሆነው ጠላት እንደረጠቀው ይሄን የሚያውቁ ጣሊያኖች ሌላ ነገር አሰቡ። በተለይ ሞሶሎኒ ሊቢያ ጎበኘ፣ ቀጥሎ ሶማሊያ ነው ትሪፖሊና ሶማሊያን ጎበኘና ምን አለ ዶቦሮ የጀነራል የኢትዮጵያ ጦር ይዞ የኢትዮጵያ ጣላት የኢትዮጵያ ጣላት ሆኖ የኛ ኃይል ኢትዮጵያ ለመውጋት የመጣው ትልቋም ጀነራል ዶቦሮ። ሁለቱንም ሀገሮች አይተዋቸው ያ ሁለቱም ሀገሮች ባሉ አሽዋ የተሞሉ ሳጥኖች ናቸው። ስለዚህ ወደ ጥቁር መሬት ወደ ኢትዮጵያ ግፋ ይለዋል። አሃ እንደዛ ማካከል ኢትዮጵያ ግፋ ካከል ኢትዮጵያን በጦርነት አንችላቸው ተመልከቱ ያውቁታል እነሱ። የግሪኩ ግሪክ በ11ዱ አማልክት ትመራለች ብሎ ያስባል። የአማልክት አምላክ ግን ዚዩስ ኦሊምፐስ የተባለ ተራራ አቴና። አማልክቱ በአቴና ተራራ በኦሊምፐስ ላይ ሆነው ዓለምን ይመራሉ ብሎ ያስባል ንጉሠ ነገሥታቸው። የአማልክት አምላክ ዚዩስ ነው። ዚዩስ ግን በአመት ኢትዮጵያን ጸሎታቸው የሚሰማ ናቸው ብሎ ኢትዮጵያ የሄደ ጸሎት አድርጎ ይመለስ ነበር ይላል። የኢትዮጵያን ስዕል ቅድመ ክርስቶስ 800 400 800 ዓመት በፊት የተጻፈ ናቸው። ታላቋ የፐርሻዋ ንግሥት ዓለምን ሁሉ በቁጥጥሯ ስር ያደረገች ኢትዮጵያን ወጋለሁ ብላ ሄደች። ጠላቶቿን ወታደሮቿን አስጨርሳ ተመለሰ ይላል። የሚዘመትበት ግን የማይሸነፍ ተብሎ የተቀመጠ ነው። እርስ በራሳችን እንደዚህ ዛሬ እንርከስ እንጂ ኢትዮጵያ የክብር አገር፣ ኢትዮጵያ እግዚአብሔር በመጀመሪያ የተቀሳት አገር፣ ኢትዮጵያ አሜሪካ ውስጥ ያሉ ከስሌቨሪ ነፃ ለመውጣት የተጠቀሙበት ስም ነው። ዛሬም ጎሳ ቀበሌ ሳንበር ይሄንን ስም ይዘን ለአፍሪካም ለዓለምም የምንጠቀም ዜጎች እንዲያደርገን ያላ ቅዱስ ፈቃድ ነው። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባ ስንል አሁን ተመልከቱ ካቶሊኮቹ ፕሮቴስታንቶቹ ናቸው አሜሪካ የመጡት አፍሪካ ለኮሎናይዜሽን የሚሉት። ግን የጌታን ስም ይዘውታል። ግን የእግዚአብሔር ስም ይዘዋል። የሚጠቀሙበት ግን በሌላ መንገድ ነው። እምነት ፖለቲካ ካልሆነ በስተቀር የእግዚአብሔር ስም የለም። ሁሉ ነገር ጠፍቷል። ስግደት የላቸው፣ ጾም የላቸው፣ ጸሎት የላቸው። ታዲያ እንዴት አድርጎ ያውቃቸው? እናንተ አመፀኞች ከሊሆኑ ይህ እናንተ አመፀኞች ከሊሆኑ ቤታቸውን በጠንካራ አለት ላይ አልሰሩት። ስለዚህ ሃይማኖት ለሰው ልጅ ወሳኝ ነው። አንድ ሰው ሰሞኑን ኢትዮጵያ ውስጥ ተናገረ ያለው አንዳንድ ሰው ይጠይቁኛል ሃይማኖት የለም ብሎ የለኝም ይል ይችላል። ሃይማኖት አለ። ስለተቀደሰች ሃይማኖት መጽሐፍ ቅዱስ ተጽፏል። ቅድም ያልኳችሁ ህገ ልቡና፣ ህገ ወልድ፣ ህገ ወንጌል ሃይማኖት የለም በዚህ ተጽፏል። እግዚአብሔርም የነገረን ይሄንን ነው። ስለዚህ ቤቱ በጠንካራነት ላይ እየሰራ ማለት በኦርቶዶክስ ቤተክርስቲያን ላይ እየሰራ በመብረን ሳህን የሚመሰረት ይሄ እርሱ ቤቱን በጠንካራነት ላይ ሰርቷል። ስለዚህ ዝናብ ዘነበ ዘሩ ዝናማት ወውዙ ወሃይስ ነፍ ነፋሳት ዝናብ ዘነበ ጎርፍ ጎረፈ ንፋስ ነፈሰ ያን ቤት ገፋው። የትም ቤት በአለት ላይ የተመሰረተውን ገፋው፣ በአሸዋ ላይ የተመሰረተውን ገፋው። የትኛው ወደቀ? በአሸዋ ላይ የተመሰረተው ባለፈ ላይ የተሰራ ጸንቶ ቆመ። ያን ወደቀ አብይ ድቀት ይለዋል። በነፍስ ውድቀት ስላለው ታላቅ ሆነ። ይሄ ግን ጠንክሮ ኖረ። ዛሬም ሳንገፋ ጠንክረን እስከ መጨረሻ እንኖር በተዋህዶ ሃይማኖታችን ያጸናን የአምላክ ቅዱስ ፍቃድ ይሆንልን። በኦርቶዶክስ ቤተክርስቲያናችን እንድንጸና የአምላክ ቅዱስ ፍቃድ ይሆንልን። ትምህርቴን ከመጨረሰ በፊት ቅድም አንድ ነገር ብያችሁ ነበር። ትምህርት ሲሰጥ ለምን ለምን እናዋለን? አንድ ለነፍስ፣ ሁለት ለስጋ፣ ሶስት ለመንፈስ። አሁን ደግሞ ቀጥሎ ያለውን የመንፈስ ነገር ስሙት። ቤቱ በጠንካራነት ላይ እየሰራ ልባም ሰውን ይመስላል አልተባለ። አልት ላይ ይሰራ ማን ይመስላል? ማን ነው ያ ልባም ሰው? ኢዮብ ነው። ኢዮብን ይመስላል። ቤት ደግሞ ይሄ ስጋ
ይሄ ሰውነታችን ነው። ኢዮ ልባም ሰው ቤቱን በእግዚአብሔር ላይ ስለሰራ ስራም ምን ይላ ዘሩ ዝናማት ነፋስ ዝናም ዘነበ ነፋስ ነፈሰ ጎርፍ ጎረፈ ይሏል። ዝናም ዘነበ ማለት ልጆቹ ንብረቱ ጠፋበት ርብቃ ወሰደበት። ግን ኢዮ ሰውነቱ በማ ላይ ሰርቷል? በእግዚአብሔር ላይ ሰርቷል። ተመልከቱ ልጆቹ ሲሞቱ ገንዘቡ ሲጠፋ መከራ ሲመጣ ስቃይ ሲመጣ ኢዮብ ጸና። ኢዮብ እንደምን እግዚአብሔር ይመስገን ጎርፍ ጎረፈ፣ ጓደኞቹ መጡ፣ ጓደኞቹ እየመጡ ጎርፍ ጎረፈ። የሐሰትን ነገር እግዚአብሔር እንዲክድ ነገሩት። ኢዮብ እንዴት እግዚአብሔር ይመስገን ልጆችህ አልቆ ንብረትህ አልቆ እንደውም ራሱ ላይ መከራ መጣበት። እነሱ ነፋሳት ማለት እነዚህ እየመጡ የራሳቸው ንፋስ በእሱ ላይ። ኢዮብ እንዴት እግዚአብሔር ይመስገን ልጆች ሞተው ንብረት ጠፍቶ እንዴት እግዚአብሔር ይመስገን? እግዚአብሔር ሰጠኝ፣ እግዚአብሔር ሰጠኝ፣ በቃ እኔ ምንም ላመጣ አልችልም። ቤቱን በምን ላይ ሰርቷል? ኢዮብ በጠንካራ በእግዚአብሔር ላይ። በእግዚአብሔር የታመነ ሰው አይወድቅም። እንደውም ኢዮብ ራሱ የነገረን አንድ ነገር ምንድን ነው? እግዚአብሔር ማለት ሮጠው የሚጠጉበት ግንብ ነው ይላል። ለሰማይ ተራሮ ክብር ምስጋና ይገባው። ከመከራ የሚሰወሩበት ማለት ነው። ኢዮብ ልባም ሰው ጸና። ነፋሳት ነፈሱ፣ ጓደኞቹ መጥተው እግዚአብሔር የለም እንዲል አደረጉ። የለም እግዚአብሔር፣ እሱ ግን በፍጹም አለ እግዚአብሔር አለ። እንደውም ይላል ኢዮብ 12 ላይ እግዚአብሔር የለም ትላላችሁ፣ ወፎቹን ጠይቋቸው ይነግሯቸዋል፣ መሬትን ጠይቋት ትነግራቸዋለች፣ እንስሳትን ጠይቁ እግዚአብሔር እንዳለ ይነግሯቸዋል። እውነት እኮ ነው። እግዚአብሔር ስሙ የተመሰገነ ነው። የለም እግዚአብሔር። ፀሐይ ማን ያወጣል? ጨረቃን ማን ያመጣል? የለም እግዚአብሔር። አንዳንድ ሰው ፍጥረቱን ያደንቃል፣ እግዚአብሔርን አያደንቅም። እነ ሪቻርድ ዶኪንስ የሚባሉ ሰው ታውቃለች? አሁን የተነሱ ዶኪንስ ፋውንዴሽን እንግሊዝ ውስጥ ያለ ሰው ነው። ሪቻርድ ዶኪንስ ተጋድ ቴሌቪዥን የሚል መጽሐፍ የጻፈ ሰው እግዚአብሔር የለም ብሎ በጣም ዓለምን እያረከሰ በተለይ አውሮፓን ገለው አሜሪካ ውስጥ ለመግደል የመጡ ሰዎች ናቸው። እነዚህ ሰዎች መጽሐፍ ጽፈዋል። እሱ አለ፣ ሳማሪስ አለ፣ ክሪስቶፈር እሱ ሞቷል፣ ዳንኤል ደንተን የሚባላል አሜሪካ አራቱ ሆርስመን የሚባል ፎር ሆርስመን። እነዚህ ሰዎች የዓለምን አስተሳሰብ እግዚአብሔር የለም እንዲል የሚያደርጉ ናቸው። ግን አንድ ቦታ ላይ ኢንተሊጀንት ዲዛይን የሚለው ላይ የእግዚአብሔር ዓለምን ቀርጾ እንደሰራው ሰው ሁሉ በእግዚአብሔር የተሰራ መሆኑን ግን እሱን ለመካድ መልስ አለ። አንዱ ጫካ ውስጥ ገብቶ ያደንቅ ወፎቹ፣ አቤት ወፎች ቀለማቸው እውነት ሆናል፣ ቀለማቸው ደስ ይላል። ወፎች ግን የወፎቹን ሰሪ አያደንቅ። ዞር ሲል ውሃው ላይ ሲፈስ አቤት ይላል፣ ያደንቃል። ውሃው ላይ የሰራውን አያደንቅ። ዛፎቹን እያየ ያደንቃል። ምን አይነት ነው? ድንቅ ነው። ጎደስ ስ ያደንቅ። ግን ፈጣሪ ያደንቅ። አንድ አንበሳ መጣበታል፣ እያገሰ ምንም እግዚአብሔር የማያውቅ ሰው ልክ አንበሳው መጣለ በዚህ እጁ ያዘና እንዲ ሊያደቀው ሲል እግዚአብሔር ድረስ ግምታል። የማያምን ሰው አንበሳው እዛው ቃልና ቃል ሰውየው ተደነቀ፣ ርቅ ቀ አሁን እግዚአብሔር መጣ ሲጨንቅ ጠራኸኛ ላለ አፈረና ዝማ። አንዳንዴ እኮ አለ አንዳንድ ሰዎች እኮ ሲቆርቡ ቢታይ እኮ ደስ አያቸው። አሁን ምን ነጠላ ለብሶ ቢዘው ደስ መቆም እንኳን እነሱ ያስፈራል። ጓደኛው ላይ ተጨቆሎ ጀመርክ እንደ አንተ ነጠላ ላይ ጥፍጥፍ አድርገው ትልቅ ሰው ሉ ሌላ ልጅ ልብስ ከመለስ ጥፍጥፍ አድርገው ይዞ ቤተክርስቲያን ሲመጣ አለባብሱ ደግሞ ማሳየት እኮ ነው። ቀላል ነው። እንዲህ ተደርጋ ትለበሳል። ከዛ ስትወጡ ፍርድ ጥፍጥፍ አድርጋችሁ ደግሞ ተባላችሁ ነው ያስ ምን አለበት? ነጭ ለብሳችሁ ሰማይ የሚጠብቃችሁ ነጭ ልብስ ነው አይደለም እንዴ? እንጂ ማንንም አለመፍራት ብሮ የሚተዋወቁ ሰዎች አንዳንድ ሰዎች እንዴ ሊለው ይችላል። ጓደኛ በመፍራት እግዚአብሔር መፍራት ይችላል። አይ ሰው የሆነ ነገር ልንገራችሁ፣ እዛው ድርቅ ቃል አንበሳ አሁን መጣ። እሺ አሁን ክርስቲያን ትሆናለህ አለው ሰውየው። አንዳንድ ሰው እስከሚሞት አይመለስም። እስከሚሞት ብትፈልግ አንበሳውን ክርስቲያን አድርገው ወይም እግዚአብሔር አንበሳውን ክርስቲያን አድርገው እግዚአብሔር ደግሞ ያለውን ማድረግ ነው። ምን ችግር አለ? እናንተ አታምነው ክርስቲያን አትሆን። ብትፈልግ አንበሳውን ክርስቲያን አድርገው አንበሳው ድርቅ ያለ ወዲያው ተመለሰ። ቃል አለ አምላኬ ሆይ ይህን ማዕድ ባርክልኝ። ስናየው ምንድን ነው ብዙ ሰዎች ከእግዚአብሔር ላያመልጡ የልጅምሩ መጽሐፍ ሳነብ ልጅምሩ የጻፉት የህይወት ታሪካቸው ላይ ሀረር እያሉ አንድ የመናዊ ሰው ነበረ፣ ካቶሊክ የሆነ ሌላ ደግሞ
አንድ የፍሪማሰን ህብረት ተከታይ እንደው መሳቸው ምን ይላሉ? በሱ የክደት ትምህርት እኛ ራሳችን እግዚአብሔርን ለመካድ እስከምንጠራጠር ድረስ ብሎ ይጽፋል። በጣም ደግሞ በኋላ ይሄ ማኖ ሰውዬ ያኛው ደግሞ አንድ ክርስቲያን አለ፣ እሱ ደግሞ ምን ይለዋል? እስቲ እግዚአብሔር ካለ አሁን ይግደለኝ። እምነት ሰው እንደዚህ አይነት ባህሪ ያላቸው ሰዎች እስቲ እግዚአብሔር ካለ አሁን ይግደለኝ። ሰውዬው እንደመለሰ ታውቃለህ? አታመልጠው ምን አስቸኮለው? ይህ መለሰል እውነት የሰው ልጅ እንዴት ከዚህ ያመጣ የት ይሄዳ? መሄጃም የለውም። ተመልከቱ፣ መሄጃም የለውም። አዎ እግዚአብሔር አለ። ልንመረኮዝበት የምንችል ኢዮብ የነገረ እግዚአብሔር አለ። በዓለ ስራ እየሰራ ልባም ሰው ምን ይመስላል የተባለው ኢዮብን ይመስላል ነው። ኢዮብ ምን ሆነ? ልጆቹ ሞቱ፣ በእግዚአብሔር ጸና። ንብረቱ ጠፋ፣ በእግዚአብሔር ጸና። ከብቱ አለቀ፣ በእግዚአብሔር ጸና። ሰውነቱ በቁስል ተመታ፣ በእግዚአብሔር ጸና። ኢዮብ እንደምን እግዚአብሔር ክብር ምስጋና ይግባው። በቃ ጳውሎስ ሐዋርያ ምን አለ? መሙላትን አውቃለሁ፣ መጉደልን፣ ማግኘት አውቃለሁ፣ ማጣት፣ ማዘን አውቃለሁ፣ ደስታንም አውቃለሁ። ሁሉንም ግን ኃይል በሚሰጠኝ በክርስቶስ እችላለሁ ይላል። ክብር ምስጋና ለእግዚአብሔር ይድረሰው። ስንቱን በክርስቶስ እችላለሁ ንገሩ። ስንቱን በክርስቶስ እችላለሁ? አንዱን፣ ሁለቱን፣ ሶስቱን፣ ስንቱን በክርስቶስ እችላለሁ? እውነታችሁን ነው። ሐዘኑን ትችሉታላችሁ፣ መጉደሉን ትችሉታላችሁ፣ ማጣቱን ትችሉታላችሁ፣ ህመሙን ትችሉታላችሁ። አዎ በክርስቶስ እንችለዋለን። ክብር ምስጋና ለእግዚአብሔር ይድረሰው። መሙላትንም እንችላለን፣ ማግኘትንም እንችላለን፣ ማጣትንም እንችላለን። በቤታችን የሚመጣ ንፋስ ሲነፍስ የሚያንገዳግደን ነገር ይኖራል። ጎርፍ ሲመጣ ሊዘለን ይመጣ፣ ማዕበል ሲመጣ ሊያንገላታን ይመጣ። ኑሮ ፈተና ነው፣ ህይወት ፈተና ነው፣ ትዳር ፈተና ነው፣ ቤት ውስጥ ፈተና ነው፣ ስለ ዘመድ ማሰብ ፈተና ነው፣ ስለ ታመመ ዘመድ ማሰብ ፈተና ነው፣ ስለ ሞተ ዘመድ ማሰብ ፈተና ነው። ሁሉንም ግን ኃይል በሚሰጠን በማን እንችለዋለን? በማን እንችለዋለን? በማን እንችለዋለን? ክብርና ምስጋና ለአምላካችን ለእግዚአብሔር ይድረሰው። ሁሉ ኃይል በሚሰጠን በክርስቶስ እችላለሁ። ቤቱን በጠንካራ አለት ላይ የሰራ ልባም ሰው ይመስላል ኢዮብን ይመስላል። ስለዚህ ቤታችን በምን ላይ ይሰራል? ልባም ሰው ኢዮብን ምሰሙ ነው። ስለዚህ ማዕበል ቢመጣ ነፋስ ቢመጣ ቻሉት ነው። ምን ይላል? ዘንቡ ዝናባት ዝናባት ዘነቡ ማለት አላውያን ነገስታት በቅዱሳን ላይ ተነሱ፣ ቻሉት ቅዱሳን። እንደገና ደግሞ ምን ይላል? ወውዙ ውሃይ ነፋሳት ነፈሱ ማለት ደግሞ ውስጣችን ያለው አስተሳሰብ አይምሯችን ልባችን ውስጥ ገብቶ ነፋስ ደግሞ አለ ውስጣችን። ይህ ወጀር የተባለው ውስጣችን የሚያንቀጠቅጠን ፍርሃት፣ ረሃድ፣ ድንጋጼ። ሰማችሁ? የሚያስጨንቁ ነገሮች ምን እንደሆኑ ሶስት ነገሮች አሉ፣ ረሃድ፣ ፍርሃት፣ ድንጋጼ። እነዚህ ናቸው የሚያንገዳግሉ። ቦታውን ታውቁታላችሁ የት እንደሆነ። ረዓድ የት ነው የሚሰማችሁ? ፍርሃት የት ነው የሚሰማችሁ? ድንጋጤ የት ነው የሚሰማችሁ? ቦታውን ታውቁታላችሁ? ታውቁታላችሁ? የት ነው የሚሰማችሁ? ፍርሃት የት ይሰማችኋል? ፍርሃት ልብ ውስጥ፣ ድንጋጤ እዛው ልብ ውስጥ አብሮ፣ ረዓድ መንቀጥቀጥ፣ ጉልበት ረዓድ መንቀጥቀጥ ጉልበት ላይ ነው የሚያስጨንቅ ነገር ስለሆነ ጉልበታችሁ ላይ። ፍርሃት ልብ ውስጥ ነው። ድንጋጤ ወይም ድንጋጤ አይምሮ ውስጥ ነው፣ እዚህ ውስጥ ነው። ድንጋጤ የሆነ ነገር ስትሰሙ እንዲህ ሆነ እንዲህ ሊደረግ ነው ወዲያው ከው የሚያደርጋችሁ ነገር። ፍርሃት ደግሞ ከዛ ቁጭ የሚል ነው ውስጣችሁ። ተኝታችሁ ስትሰሙ ፍርት ፍርት፣ ሀዘን ሀዘን፣ በቃ ጠዋት ስትነሱ ራሱ ክብድ የሚያደርግ መንፈስ ጭንቅ ሽፍርት ምላችሁ ውስጥ ሆኖ ውስጣችሁ የሚሰማ ለልብ ዝም ብሎ ቀስቅሷችሁ ክብድ የሚል ከጨለማው ጋር። ድንጋጤ ደግሞ ከዛ በኋላ ሰውነታችሁ ላይ የሚመጣ አንዳንድ ጊዜ ወዴት ይሄዳል? ዲፕሬሽን የያዛቸው ሀይል ዲፕረስ ሲሆኑ ሰውነት ሁሉ የመንቀጥቀጥ ነገር ይጀምራል። ረዓድ ጉልበት ላይ ለጊዜው ይሰማ እንጂ ሰውነት ሁሉ ሊያደቅ ይችላል። 20 ሚሊዮን በላይ ወጣት ብቻ አሜሪካ ውስጥ በዲፕሬሽን ይሰቃኛል። ይሄ ሁሉ ግን ሊወገድ የሚችለው እግዚአብሔር የተባለው መድኃኒት ኢዩ የያዘው ያ መድኃኒት ሲኖር በአለቱ ላይ ስንተከል ፍርሃት ሊመጣ ችለን አልፈራም አይደለም ችለን፣ ድንጋጤ ሊመጣ እንደነግጥም አይደለም ችለን፣ እኖ ረዓድ መንቀጥቀጥ ሊመጣ አንቀጠቀጥም አይደለም ችለን። በክርስቶስ አምነን ስንቆም ግን ቀራንዮውን ስንመለከት ግን የሚያስጨንቀንን ያስጨንቃል፣ የሚገፋንን ይገፋል፣ ማዕበሉንም ጸጥ በል ይለዋል፣ ነፋሱንም ዝም በል። ያኔ ሰውነት መርከብ ጸጥ ብሎ ይሄዳል። የሰላም ባለቤት ከኛ ጋር ይሆንልን፣ ቤታችንን በበረከት ይሙላልን፣ ቸርነቱ ከኛ ጋር ይሆንልን። ድንግል ማርያም አትለየን። እናንተ ልባም ሰው ኢዮብን ምሰሉ፣ ኢዮብን ምሰሉ።
የሚመጣባችሁ ጓደኞቻችሁ የሚነፍባችሁ ሁሉ ነገር ተውት። እግዚአብሔር ጋር ብቻ፣ ከእግዚአብሔር ጋር ብቻ፣ ከእግዚአብሔር ጋር ብቻ፣ ከእግዚአብሔር ጋር ብቻ። እግዚአብሔር ደግሞ ማለት ሁሉ ማድረግ የሚችል ሁሉ ማድረግ ይችላል። አሁን አረጋዊ ተራራ ላይ ሌሎች ሁሉ ዘንዶ እኮ የመጣው ሊበላቸው ነበር አይደል? እግዚአብሔር ምን አደረገው? በል ዘንዶ ሆይ ልትበላ ነው የመጣኸው፣ ልታደርሳቸው ነው። በቃ ተቀው። አሁን ገብረመንፈስ ቅዱስ ጻድቁ እኮ 60 አናብስትና 60 አናብርት ይከተሏቸው ነበር። እኛ አደገኛ ውሻ አለ ሲባል አፈራ ያስፈራ አይደል? አደገኛ ውሻ ሲመጣ ያስፈራ አለ ከተባለ ያስፈራ። 60 አንበሳ እየተከተላቸው የሚረግጡትን እየላሰ እናንተ ኦርቶዶክሶች እኮ እኛ ኦርቶዶክሶች እኮ ምንም የሚያስፈራ ነገር አልነበረ። እንደው አይሁድ እንዳሰቡት ኢየሱስ በዚህ ልጨርስ የጦር መሪ ጄኔራል ቢሆኑስ? እነሱ እንዳሰቡት እንደ ጦር መሪ ነው ያሰቡት? አይ መዝመት ከእሱ ጋር ነው ትዘምታላችሁ? እንደ አሁን ኢየሱስ የጦር መሪ የጀነራል ነው ከእሱ ጋር ትዘምታላችሁ? አብራችሁ ምን ነው አዘምቱም ተመቻሙ ትፈራላችሁ? እስቲ አስቡት። ስንቅ ቢያልቅስ ከእሱ ጋር ሆነ ስንቅ ቢያልቅስ ምን ችግር አለ? እንድርያስ ጋር የተገኘው 2 አሳና 5 እንጀራ 5000 ሰላ ቀደመም ሰው ይወር ቢወጋባችሁስ? በጦር እዛ ቢወጋ ከእሱ ጋር ሆነ ቢወጋ ወደ አሁኑ የማርቆስ እንዲሆነ እንደፈወሰው ያንን ቁስሎ ያህል ነው እንዴ? ምን ችግር አለ? ከክርስቶስ ጋር ለስመ ጠራሩ ክብር ጋር ይግባ። ህይወት ኑሯቸው ጦርነት ነው። አሁን ጦርነት ውስጥ ነው። የሚያቅሰው ካለ ጦርነት ውስጥ ነው። የአእምሮ ጦርነት አለ፣ የልብ ጦርነት አለ፣ የስጋ ጦርነት አለ፣ የነፍስ ጦርነት አለ፣ የመንፈስ ጦርነት አለ። ጦርነት ውስጥ ነው። ብዙ የሚያስጨንቁ ነገሮች ቤታችን ተሸክመን ነው። እነዛ ሁሉ ጦርነቶች ናቸው። በዛ ውስጥ ግን ክርስቶስ የሚያዝ ነው። በአለቱ ላይ መተከል ማለት አለመነቃነቅ ነው። ሁል ጊዜ ከእሱ ጋር እስከሆን ድረስ አንዳችን ሊገፋ ነገር የለም። እንጦኒ ወይ ከነ ይለዋል። ጋኔን እየመጣ መጀመሪያ የዘበትበት ነበር። አባ እንጦንስ ታላቁ ባህታዊ በረከቱ ይደርባቸው። እንጦንስ አዳም ከወጣበት ገነት እገባለሁ ብለህ ነው የመጣኸው ይለዋል። ስም በኋላ ደግሞ መጣና እንጦንስ አሸነፍከን ይለዋል። ሴጣን ነው አሸነፍከን አሸነፍከን ይለዋል። እንዴት አድርጌ ትውጦበት? እኔ ግዙፍ እናንተ ረቂቅ፣ እኔ ደካማ እናንተ ኃያላን፣ ኧረ እንደምን አድርጌ አሸነፍኳችሁ? ጭራሽ ሴጣን ለካ በዚህ ይወድቃል። ሴጣን እኮ የሚጠሩት ትህትና፣ ጾም፣ ጸሎት፣ ስግደት ነው እንጂ የፈረንሳይን ጃጓር ብትይዝ የአሜሪካ ሚሳይል ሴጣን ፍንክ ብቻ ይ እኔ ነኝ ያሰራኋቸው ደ ከፈለግ ይላል። በጾም በጸሎት በአሁነ ሰብሰብ እንጦኒ ሞይ ከነ እንጦኒ ሞይ ከነ እንጦስ አሸነፍከ እንጦስ አሸነፍከ ዝም እንጦስ። በኋላ እንጦስ የዚህን ዓለም ተጋድሎውን ጨርሶ ቅዱስ አትናቴዎስ ነው የእንጦስን ታሪክ የጻፈው። አትናቴዎስ ነው የእሱን በረከት ሁላችን ይደል። መጨረሻ ላይ እንጦስ መላእክት ነፍሱን ይዘዋት ወደ ሰማይ ሲወጣ አጋንንት ተንጨረጨረ። እንጦኒ ሞይ ከነ እንጦኒ ሞይ ከነ እንጦስ አሸነፍከ አሸነፍከ አሉ። ከዛ ምን አላቸው? እወቅ ወይ ክቡ ባህለ እግዚአብሔር፣ አዎ በእግዚአብሔር ኃይል አሸነፍኳቸው። እንደ ጉብተን ነው እንደ ጢስተን ነው ጠፉ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። በማን ነው ማሸነፍ? በማን ነው በረከት? ድል በማን ነው? እግዚአብሔር ከእናንተ ጋር ይሁን። የምታሸንፉበትን ኃይል ይስጣችሁ። ቤታችሁ በጠንካራት ላይ ሲሰራ አትወድቁ፣ አትወድቁም። የእግዚአብሔር ናችሁ፣ ታሸንፋላችሁ። እግዚአብሔር ከኛ ጋር እስከሆነ ድረስ ማን ይቃወመናል? አርላያዋ ማንም የሚቃወመን የለም። በሁሉም ነገር ላይ ጠይቁት። እግዚአብሔር ቅርብ ነው። እግዚአብሔር ቸር ነው። በቤታችሁ ይገባል። ጌታው ጌታው ብለው ምግባር የሌላቸውን ከኔ ራቁ ይላል። እኛ ግን ሃይማኖት ከምግባር ይዘን ቤተክርስቲያናችን ይዘን በቀጥተኛይቱ እምነት ተመስርተን እየጸለይን እየለመን ነው እና ቸር አምላክ አይተወን። ጌታው ጌታው ብለው ይሁን መንግስተ ሰማያት አይገባ። አመፀኞች መልካም ስራ ያስፈልጋልና በመልካም ስራ ጽኑ። ነገ ያገናኘን። እመቤታችን አትለይ። ምሽቱን የባረከ ሌሊቱን ይቀድስልን። ቤታችንን በጠንካራነት ላይ የተመሰረተን ያድርገን። የኢዮብ በረከት በእናንተ ላይ ይለ ጽናቱን ይስጣችሁ። የልባችሁ ሀሳብ ይፈጸም። ከሚያስፈራ ነገር ይሰውራችሁ። ከመከራ ስጋ ከመከራ ነፍስ ይሰውራችሁ። እግዚአብሔር ሀብተ ስጋ ሀብተ ነፍስን ያድላችሁ። ክብር ምስጋና ለሥላሴ ይሁን አሜን።